ኢኮኖሚያችን ማሳደግ ነው። ከዚያ አቋያ የተለየ ትኩረት የሚሰጠው ከጎረቤት ሀገራት ጋር ያለውን ሁለንተናዊ ግንኙነት ማጠናከር ነው። ከዚህ ጋር የተያዙ ሰፊ ስራዎች ተሰርተዋል። አንደኛው በኢትዮጵያና በሶማሌ መካከል በትራንስፖርት ዘርፍ በትብብር ለመስራት የሚያስችል ስምምነት ተፈርሟል። ሌላው ከጎረቤታችን ከኬንያ ጋር የሁለትዮሽ የሚኒስትሮች ጉባኤ ለማካሄድ 36ኛው የሁለትዮሽ ጉባኤ ነው። በስድስት ወር ውስጥ ከየሴክተሩ ሪፖርቶች፣ ግብዓቶች ተሰብስበው ለጋራ ጉባኤው ዝግጅት ተደርጎ መሪ ሀሳብም ተዘጋጅቷል። ያው በዜና እንዳያችሁት ጉባኤው ተካሂዷል፣ ግን ከስድስት ወር በኋላ ነው የተካሄደው። ስለዚህ በቀጣይ ሪፖርት የሚያካትቱት ነው የሚሆነው። እንዲሁም በተጨማሪ ከሶማሊያ፣ ከሶማሌላንድ፣ ከኬንያ፣ ከጅቡቲ፣ ከደቡብ ሱዳን ጋር ያለውን ግንኙነት ለማጠናከር የሚያግዙ 31 የመንግስት ኃላፊዎች ጉብኝቶች በጎረቤት ሀገራት ተደርገዋል። በዚሁ መስክ ሌላ የተሰራው ስራ የመግባቢያ ስምምነቶች ከሶማሌና ከሶማሌላንድ ጋር ተፈርመዋል። ረቂቅ ስምምነቶች ዝግጁ የተደረጉ ከጅቡቲና ከደቡብ ሱዳን ጋር የረቂቅ ዝግጅት ተጠናቋል። በተጨማሪ በኢጋድ ማዕቀፍ ውስጥ ለቄራ ግንባታዎች ለእንስሳት ገበያ የሚሆን 5.5 ሚሊዮን ዩሮ ድጋፍ ከጀርመን መንግስት ማሰባሰብ ማግኘት ተችሏል። ሌላው ከጎረቤቱ ሀገራት ጋር የተሰራው በጅቡቲ ወደብ ያለውን የእቃዎች ፍሰት ለማሳለጥ የሚያጋጥሙ ችግሮችን፣ የገቢ ጭነትና የወጪ ጭነትን አወጣጡን ለማሳለጥ በኤምባሲው በኩል የተሰሩ ስራዎች አሉ። ሌላው የትኩረት መስክ የኢኮኖሚ ዲፕሎማሲ አቅምን ማጎልበት ነው። በዚህ ረገድ 275 የውጭ ባለሀብቶች ኢትዮጵያ መጥተው እንዲጎበኙ ታቅዶ 365 ጉብኝቶች ተከናውነዋል። እንዲሁም የንግድ ፕሮሞሽን መድረክ ተሳትፎን ለማስተዋወቅ 88 አዳዲስ የገበያ ትስስር ለመፍጠር ተችሏል። በፕሮሞሽን ኢቨንቶች በመሳተፍ ማለት ነው። እቅዱ 100 ነበር። ሌላው ወደ ሀገራችን 6 ዓለም አቀፍ ኮንፈረንሶችን የማምጣት እቅድ ነበረ። በስድስት ወር ውስጥ የተሳካው 3 የዓለም አቀፍ ኮንፈረንሶችን ማምጣት ነው። በተጨማሪም የቴክኖሎጂ ሽግግር ፍላጎት በእቅድ የተያዘው 25 ነበረ። 17 ትስስር ለመፍጠር ተችሏል። በዋነኛነት አትኩሮት የነበሩት የቴክኖሎጂዎቹ የሚመለከቱት በቆዳው ዘርፍ፣ በግብርና፣ በውሃ ማጣራት ዙሪያ ያሉ ቴክኖሎጂዎች ናቸው። ሌላው የትኩረት መስክ የዜጎችን መብት ማስከበር እንዲሁም የዳያስፖራ ተሳትፎን ማጎልበት ነው። ከዚህ ጋር በተገናኘ ሱዳንን ጨምሮ ከተለያዩ ሀገራት 32,000 በላይ የሚሆኑ ዜጎች ወደ ሀገር ቤት እንዲመለሱ ለማድረግ ተችሏል። እንዲሁም 1,119 የዳያስፖራ አባላት አካውንት ከፍተው በውጭ ምንዛሪ ገንዘብ እንዲያስቀምጡ ተደርጓል። ከ1,506,000 ዶላር በላይ ተቀማጭ ተደርጓል በዚህ ስድስት ወር። በተጨማሪም ከቦንድ ሽያጭ፣ በስጦታ፣ በተለያዩ ገቢ ማስገኛ መርሃ ግብሮች በአጠቃላይ 234,000 ዶላር አካባቢ ለማሰባሰብ ተችሏል። በእቅድ የተያዘው 500,000 ዶላር ነበር። ሌላ የተለያየ አገልግሎትና ድጋፍ ከኤምባሲዎች ጠይቀው የሚመጡ የመብት ጥሰት የደረሰባቸውን ወይም ደርሶብናል ያሉ 6,610 ዜጎች ድጋፍ እንዲያገኙ ማድረግ ተችሏል። ቀጥሎ የምንመጣው ወደ ሰላም ዘርፍ ነው። የሰላም ዘርፍ ሚኒስቴር መስሪያ ቤቱም ከሚሰራባቸው ጉዳዮች አንዱ የሃይማኖት ተቋማት አስተዳደርና ክትትል ነው። በአዎንታዊ ሰላም ግንባታ አጠቃላይ ግብ ተደርጎ የተቀመጠው በአዎንታዊ ሰላም ግንባታ እይታ ያደገ የሃይማኖት ተቋማት ተሳትፎና አገልግሎት አሰጣጥ ነው። እዚህ ውስጥ ያሉትን የተለያዩ ተግባራት እቅድ አስቀምጠዋል። ለምሳሌ የመጀመሪያው
በሃይማኖት ተቋማቶች ፍላጎት መሰረት ያደረገ ድጋፍ በማድረግ የሃይማኖት ተቋማት ውስጣዊ ሰላምን ማስጠበቅ ነው። ይሄ በአንኝነት የሃይማኖት ተቋማቶች ውስጥ የሚያጋጥም ግጭት አለመግባባት ነው። እንዲያለ አለመግባባት ሲኖር ተቋማቱ ወደ ሰላም ሚኒስተር መጥተው ሰላም ሚኒስተር በመነጋገር በመግባባት እንዲፈቱት በራሳቸው ውስጥ አስተዳደር ደንብ መሰረትም ጉዳዩ እንዲፈታ እገዛ ያደርጋል። ይሄንን በተመለከተ በቅድ ከመይመጡ ጉዳዮች ወደ 72.5% የሚሆኑትን የመፍታት እቅድ ነበር የተያዘው። 70% የሚሆኑት ተፈቷል። በሃዝ ሲቀመጥ በትክክል ካስታውስኩኝ 15 አካባቢ መጥቷል። ወደ 10 የሚሆኑትን መፍታት ተችሏል። ቀሪ ደግሞ በሂደት ላይ ያሉ ንግግር ላይ ያሉ አሉ። ቀጥሎ ያለው ለሃይማኖት ተቋማት በሚሰጥ ድጋፍ እርስ በርስ ያለ መቻቻል ማሳደግ ነው። ይሄንን ለመለካት ደግሞ እንደ መስፈርት የተቀመጠው በተቋማቱ ማዕከል የሚደረጉ የተለያዩ የእምነት ተቋማቶች በጋራ የሚያደርጓቸው የምክክር መድረኮችን ነው እንደ ግብ ተደርጎ የተቀመጠው። ይሄኛው ደግሞ አፈጻጸሙ 68% ላይ ነው። ሌላው የጎለበተ መንግስትና የሃይማኖት ተቋማት መልካም ግንኙነት ተብሎ የተቀመጠው በመንግስት ተቋማት በክልልም ባሉ በፌደራልም እና በሃይማኖት ተቋማት ማዕከል የሚከናወኑ መድረኮች የሚዘጋጁ መድረኮች ናቸው። እዚ ላይ ደግሞ አፈጻጸሙ 65% ነው። ሌላው የሃይማኖት ተቋማት በህብረተሰብ ሰላም ግንባታ ያላቸውን ተሳትፎ ማሳደግ ነው። ይሄ በውስጥ ያለ ግጭትን ሳይሆን ማህበረሰብ ውስጥ የሚያጋጥሙ አለመግባባቶችን ግጭቶችን ለመፍታት እንዲያግዙ የሰላም ሳቤን እንዲያሰርጹ የሃይማኖት ተቋማት ተሳታፊ ሆነው የሚዘጋጁ መድረኮች ናቸው። የዚህ ደግሞ አፈጻጸሙ ወደ 65% ነው። የሃይማኖት ተቋማት ፈቃድ መስጠት ምዝገባ እድሳትና ተጓዳኝ አገልግሎትም በተመሳሳይ መልኩ የአገልግሎት ሲሰጥ ቆይቷል በስድስት ወሩ። ሌላው የማህበረሰብ ተሳትፎን ያሳደገ አዎንታዊ የሰላም አፈጻጸም በሚለው የተያዙ ሁለት እንቅስቃሴዎች አሉ። አንደኛው የማህበረሰብ ምክክር መድረኮችን ማካሄድ ነው። ሁለተኛው ደግሞ የሰላም አደረጃጀት ተብሎ የተለዩ ክበቦች አሉ፣ ፎረሞች አሉ። እነዚህን አይነት መድረኮች ማካሄድ ነው። የመጀመሪያውን በተመለከተ 76%፣ ሁለተኛውን 80% አፈጻጸም አለ። ሌላው እንደ ትኩረት መስክ የተያዘው ነገር ህብረ ብሔራዊ አንድነትን ማሳደግ ነው። ይሄ በተለይ አንድ አይነት ተቀራራቢ እይታ ኖሮ በሀገራዊ ጉዳዮች ላይ የሊቃንን ተሳትፎ የሚያሳድጉ እንቅስቃሴዎችን ለማድረግ ጥረት ተደርጓል። አንዱ የተሰራው ስራ ሀገራዊ ጥቅሞች ምንድናቸው? ሀገራዊ እሴቶች ምን መሆን አለባቸው? እንደ ሀገር ያሉን መርሆች ምን መምሰል አለባቸው? ምን መሆን አለባቸው የሚለውን ረቂቅ ሰነድ የተለያዩ ምሁራንና ሊቃንን በማሳተፍ ረቂቅ ሰነድ ተዘጋጅቷል። ስለዚህ እንደ ሀገር ናሽናል ኢንትረስትን፣ ቫልዩስን፣ ፕሪንሲፕልስን የሚበይን መነሻ ሰነድ አሳታፊ በሆነ ሂደት ለማዘጋጀት ተሞክሯል። ሌላ የተደረገው እንቅስቃሴ 10 የምክክር መድረኮች ተካሂደዋል። በእነዚህም ከ10000 በላይ የሚሆኑ 10015 የዩኒቨርሲቲ መምህራን፣ ተማሪዎች፣ የምክር ቤት አባላት፣ አመራሮች እንዲሳተፉ ለማድረግ ተችሏል። በእነዚህም መድረኮች ግንዛቤ ለመፍጠር የምክክር ባህልን ለማዳበር እንዲሁም በሀገራዊ ማንነት ጥቅምና እሴት ላይ መግባባትን ለመፍጠር ጥረት ተደርጓል። ሌላው ማህበራዊ ሀብቶችን ማበልጸግ ለሰላም አጋዥ እንዲሆኑ የተደረገ እንቅስቃሴ ነው። ለዚህ የሚያግዝ የስልጠና ሰነድ ተዘጋጅቷል። የተለያዩ ብሮሸሮች መጽሐፍትን በማሳተም
لما سراجت تشلوال انديوم بمهابراي هابتوش لا ياتكورو اجاجر صوفوچنم بمهابراي ميديا لملقق تشلوال بيراي باندنتن لما صادق ليلاو يتسراو سرا سلطنا بمستت بغو فقادنيوچن مجمريا سلطنا مستت نو ليلاو تسمارتو ማህበራዊ አገልግሎት እንዲሰጡ ለሰላም አጋዥ እንዲሆኑ ማድረግ ነው። በዚህም ደግሞ በጎ ፈቃደኞች በቆይታቸው በተሰማሩበት አካባቢ ከትውልድ አካባቢያቸው ካደጉበት አካባቢ ውጪ ነው እንዲሰማሩ የሚደረገው። በዚህ ስምሪት አዲስ የህይወት ልምምድ ግንዛቤ እንዲያገኙ ስለሀገርም ያላቸው አመለካከት ሰፋ እንዲል ለማድረግ ነው ጥረት የተደረገው። ስልጣናውን በተመለከተ 52% ነው አፈጻጸሙ። ለማሰማራት ከታሰበው ደግሞ 85% ተሰማርቷል። ካገኙት ግንዛቤ አንጻር ደግሞ በተቋሙ ከተገኘው ግባት 87% ነው ሚል ፋይንዲንግ ነው ያለው። ስልጣናውን ያጠናቀቁ ስልጣኞች በቁጥር ሲታይ 3070 ናቸው። ከስልጣና በኋላ ከክልላቸው እጪ ተሰማርተው አገልግሎት የሰጡ ደግሞ 4493 ናቸው። ሌላው ግጭትን የመከላከልና የማስተዳደር ስራ ነው አንዱ የትኩረት መስኩ የተቋሙ። ከዚህ ጋር በተገናኘ የተሰሩ ስራዎች ከተመሳሳይ ስርዓት የዘረጉ ኔትወርክ የዘረጉ ሀገራት ማከል ከጋና ልምድ ለማግኘት ስልጣና ለመውሰድ 26 አባላት ሄደው ልምድና ስልጣና አግኝተው መጥተዋል። ሌላ ይሄንን ስራ በሶፍትዌር በቴክኖሎጂ ለማገዝ ሶፍትዌር የማበልጸግ ስራ ተሰርቷል። በተጨማሪም ደግሞ በየክልሎቹ ያለው የሁኔታ መከታተያ ክፍልን ጥንካሬና ድክመት በመገምገም ክፍተቶችን በመለየት ግብረ መልስ ለመስጠት ተሞክሯል። እንዲሁም በየክልሎቹ ያሉት የሁኔታ መከታተያ ክፍሎች ያሉበትን ደረጃ ለመለየት ተሞክሯል። ስለዚህ አንደኛ ደረጃ፣ ሁለተኛ ደረጃ፣ ሶስተኛ ደረጃ ተለይቶ ለማስቀመጥ ተችሏል። ሌሎች ካጋዥ አካላት ጋር በመሆን የተሰጡ ስልጠናዎች አሉ። ግጭት በብዛት በሚያጋጥምበት ግጭት የሚያጋጥሙ ወረዳዎች አካባቢ ያሉ ባለሙያዎች አመራሮች ስልጠና እንዲያገኙ ለማድረግ ተችሏል። እንዲሁም ለአመራሮችና ባለሙያዎች በግጭት ቅድመ ማስጠንቀቂያ ፈጣን ምላሽ አሰጣጥ ላይ ስልጠና ተሰጥቷል። በግጭት መከላከልና ማስተዳደር የተገኙ መረጃዎችን ስናይ አጠቃላይ ቅድመ ማስጠንቀቂያ መረጃዎች የተገኙት 65 ናቸው። ከነዚህ ውስጥ 23ቱ ግጭት አመላካች፣ 35ቱ የግጭት ክስተት፣ 5ቱ ደግሞ የግጭት ሁኔታን የተመለከቱ መረጃዎች ናቸው። ፈጣን ምላሽ በመስጠት ለመከላከል የተቻሉ ግጭቶች 44 ናቸው። ስለዚህ ፈጣን ምላሽ አግኝቷል ተብሎ የሚታሰበው 68% ነው። በመጨረሻም በግጭት ለመከላከል የሚደረገው ጥረት እንዳለ ሆኖ ይሄንን አልፎ በሚያጋጥሙ ግጭቶች የሚከሰተውን ሰብአዊ ቀውስ ለመቀነስ የተሰሩ ስራዎች አሉ። አንደኛው በሀገር ውስጥ መፈናቀል በሚያጋጥም ወቅት ይሄንን ለመከላከል ጥበቃ ለማድረግ ዘላቂ የሆነ ድጋፍ በመስጠት ዘላቂ መፍቴ ለማበጀት የሚከድበትን አካሄድ አሰራሩን የተመለከተ ረቂቅ አዋጅ ተዘጋጅቷል። እንዲሁም በሀገር አቀፍ ደረጃ ያለው የተፈናቃዮች ሁኔታ ምን ይመስላል የሚለውን መረጃ የማሰባሰብ ስራ ተሰርቷል። በተጨማሪም በቤኒሻንጉል ጉሙዝ ከክልሉ ጋር በቅንጅት በግጭት የተፈናቀሉ ዜጎች አብዛኞቹ ወደ ቀድሞ መኖሪያቸው
ወረቀያቸው እንዲመለሱ ለማድረግ ተችሏል። ቀሪዎቹም ደግሞ እንዲመለሱ ካረጋ ስጋት አመራር ኮሚሽን ጋር በጋራ እንቅስቃሴ እየተደረገ ይገኛል። ሌላው የሰላም ዘርፍ የትኩረት አቅጣጫ የፌደራል ስርዓቱንና የመንግስታት ግንኙነትን ማጠናከር ነው። ይህን በተመለከተ የፌደራልም የክልል የክልሎችና የከተማ አስተዳደሮች የሰላምና ጸጥታ አመራሮች በጋራ ተገኝተው በሰላምና ጸጥታ ዙሪያ ምክክር እንዲያደርጉ ተደርጓል። በጋራ ዙሪያዎችም ላይ የጋራ አቅጣጫ እንዲይዙ ለማድረግ ጥረት ተደርጓል። ሌላው ደግሞ የክልል ክልል በተለይ አጎራባች ክልሎች ላይ በማተኮር የክልል ክልል ግንኙነትን የሚያጠናክሩ 10 የግንኙነት መድረኮችን ለማካሄድ ተችሏል። በቅር ተይዞ የነበረው 6 ነው። በእነዚህ ግንኙነቶች ደግሞ በተለይ አዋሳኝ አካባቢዎች ላይ የሚከሰቱ ወይም ሊከሰቱ የሚችሉ ችግሮችን ለመፍታት የሚያስችል መግባባት ላይ መድረስ ተችሏል። እንዲሁም እነዚህን ፎረሞች የሚያዘጋጁና የሚያሳልጡ ነባር የፎረም ጽህፈት ቤቶች ድጋፍና ክትትል ተደርጎላቸዋል። በመቀጠል ምንመጣው ወደ ፍትህ ዘርፍ ነው። በፍትህ ዘርፍ ውስጥ አንዱ የትኩረት አቅጣጫ የወንጀል ስጋትን መቀነስና የወንጀል ህጎች አፈጻጸምን ውጤታማነት ማሳደግ ነው። ይሄ በዋነኝነት በወንጀል ምርመራና ክስ የሚሰራ ስራ ነው። እዚህ ላይ የሚቀርበው የአገራዊ ዳታ ነው። በስድስት ወር ውስጥ በፖሊስ የወንጀል ምርመራቸው ተጠናቆ ወደ አቃቤ ህግ ከመጡ መዝገቦች 95% ላይ ውሳኔ ተሰጥቷል። አንዳንዱ ተጨማሪ ምርመራ እንዲደረግ፣ አንዳንዱ ያስከስስም ተብሎ የተዘጋ ማለት ነው፣ አንዳንዱ ደግሞ ያስከስሳል ተብሎ የተወሰነ ማለት ነው። ከዛ ክስ ከተመሰረተባቸው ጉዳዮች ደና ውሳኔ ካገኙ በፍርድ ቤት እስከ መጨረሻው ድረስ ሄደው ውሳኔ ካገኙት ጉዳዮች 95% ላይ ተከሳሾቹን ጥፋተኛ በማስባል የጥፋተኝነት ውሳኔ በመሰጠት ለመርታት ተችሏል። ስለዚህ የመርታት ምጣኔ 95% ነው። ሌላው የአቃቢ ህግ የይግባኝ መርታት ምጣኔ በግብ የተያዘው 77% ነው። አፈጻጸሙ ግን 53.2% ነው። ተከሳሽ ይግባኝ በጠየቀባቸው ጉዳዮች ላይ ደግሞ 97% ነበር የመርታት ምጣኔ ግብ የተቀመጠው፣ አፈጻጸሙ 96.5% ነው። ቅጣትን ማስፈጸም 84 የተለያዩ የገንዘብ እና መሰል ቅጣቶችን የማስፈጸም ምጣኔው 84% ለማድረስ ታቅዶ 62.7% ነው። ሌላው በፍትህ ዘርፍ የተሰሩ ስራዎች አንደኛው የሽግግር ፍትህ ፖሊሲ ዝግጅት ምክክር ሂደት ነው። ይህ ሂደት አሁን ተጠናቋል። በአጠቃላይ 49 ክልላዊ 10 ሀገር አቀፍ መድረኮች ተካሂደዋል። ከነዚህ በተጨማሪ ደግሞ 22 የተለያዩ የማህበረሰብ ክፍሎች ላይ ያተኮሩ መድረኮች ተካሂደዋል። ስለዚህ ከ80 በላይ የምክክር መድረኮች ተካሂደዋል። የተሳታፊውን ቁጥር በእያንዳንዱ መድረክ ውጤታማ ተሳትፎ እንዲያደርጉ ቁጥሩን አነስ ስለተደረገ ወደ 4000 አካባቢ ተሳታፊዎች ነበሩ። ይህንን ሂደት በማሳለጥ አወያይ በመሆን እና የተለያየ ድጋፍ በመስጠት 216 የህግ መምህራን ከ33 ዩኒቨርሲቲዎች በሂደቱ ተሳትፈዋል። የምክክር ሂደቱን ከመጀመሪያ እስከ መጨረሻ ያለውን ሂደት የሚያሳይ ሪፖርት ዳጎስ ያለ ሰፋ ያለ ሪፖርት ለህዝብ ይፋ ተደርጓል። በዚህ ሂደት መነሻ ደግሞ ፖሊሲ ሰነድ ተዘጋጅቶ ቫሊዴሽን ወርክሾፕም ተካሂዶ አልቋል። ስለዚህ በቅርቡ ወደ ሚኒስትሮች ምክር ቤት ይላካል ማለት ነው። ሌላው ከክልሎች ጋር ያለውን ግንኙነት በማጠናከር የጋራ የፍትህ ሪፎርም ሮድማፕ ለማዘጋጀት ጥረት ሲደረግ ቆይቷል። ስለዚህ በአብዛኞቹ ክልሎች ከሁለት ክልሎች ውጪ በአካል ሱፐርቪዥን
ተደርጓል ከሶስት ክልሎች ውጪ እንዲሁም ለየክልሎቹ የትራንስፎርሜሽን እቅድ አዘጋጆች ፎካል ፐርሰኖች ስልጣና ተሰጥቷል ክልሎቹም የየራሳቸውን ድርጊት መርሃ ግብር እንዲያዘጋጁ ተደርጓል የሪፎርም አካል አንድ አካል ተደርጎ የተወሰደው የማህበረሰብ አቀፍ የፍትህ አገልግሎት ነው ለዚህ ለክልሎቹ መነሻም ይሆን ጥናት ላይ ተመሰረተ የሞዴል ማህበረሰብ አቀፍ የፍትህ አገልግሎት ረቂቅ ህግ ተዘጋጅቷል ክልሎቹ በየራሳቸው ነባራዊ ሁኔታ ተግባራዊ ሊያረጉት የሚችሉት ሌላው የፍትህ ዘርፍ አመራሮችና ባለሙያዎችን ለማጥራት መነሻም ይሆን ሰነድ ረቂቅ አዋጅም ተዘጋጅቷል ሌላው የመንግስት የፍትህና የህግ አገልግሎት ዘርፍ ነው በዚህ በኩል የተሰሩ ስራዎች በፍትህ ሚኒስቴር 14 በክልሎች አጠቃላይ 154 ህጎች ረቀዋል ጉልህና ትኩረት የሚሹ የማርቀቅ ስራዎች የፋይናንስ አገልግሎት መድብል ወይም ኮድ 0 ረቂቅ ተዘጋጅቷል ሁላችሁም የምታውቁት የቤት ኪራይ ረቂቅ አዋጅ በዝግጅት ላይ ዝግጅቱ ያለቀ ገና ውይይት የሚፈልግ የሃይማኖት ነጻነት ጥበቃና አስተዳደር ረቂቅ ሌላ ደግሞ ምንጩ ያልታወቀ ንብረትና ሀብት ረቂቅ አዋጆች ተዘጋጅቷል ሌላው በፍትሐብሔር ጉዳዮች ላይ መንግስትን በመወከል የሚደረጉ ክርክሮችና የማማከር አገልግሎቶች ናቸው ይህ ከወንጀሉ በተለየ የሚታይ ነው በፍትህ ሚኒስቴር 362 በክልሎች 13000 በአጠቃላይ እንደ ሀገር 13470 መዝገቦች ነበሩ ከነዚህ ውስጥ ውሳኔ ከተሰጠባቸው ውስጥ አጠቃላይ የመርታት ምጣኔው 82.7% ነው የክልሉም የፌደራልም አቨሬጅ ሲወሰድ የፌደራሉ ለብቻው ሲታይ ትንሽ ከፍ ይላል በፍትሐብሔር ጉዳዮች የአቃቢ ህግ ይግባኝ መርታት ምጣኔ 90% ነው አቃቢ ህግ መልስ ሰጪ በሆነባቸው ደግሞ 93% ነው ይሄ የክልሎች የለንም የፌደራል ብቻ ፊገር ነው በመጨረሻ የምናየው የሲቪል ሰርቪስ ዘርፍ አፈጻጸም ነው በዚህ ዘርፍ ነጻና ገለልተኛ የሲቪል ሰርቪስ ግንባታ በሚል በተያዘው የትኩረት አቅጣጫ ለሪፎርም የተዘጋጁ ብዙ ሰነዶች አሉ ዋና ዋና የሚባሉትን ለይቶ ለማቅረብ ነው የሞከር ነው አንደኛው ነጻና ገለልተኛ ሲቪል ሰርቪስ ስርዓት ግንባታ የሚመራበት ስትራቴጂና አጠቃላይ የህግ ማዕቀፍ ተዘጋጅቷል እንዲሁም በመንግስት ሰራተኞች አዋጅ ውስጥ መካተት የሚገባቸው ድንጋጌዎችና ነጥቦች ተለይተዋል በተጨማሪም በአዲሱ የፌደራል መንግስት መስሪያ ቤቶች አደረጃጀት መሰረት የሰራተኛ ድልድል ባጠናቀቁ 15 ተቋማት ምደባ ያላገኙ በተለይ 358 ሰራተኞች ነበሩ እነዚህ ወደ ሌሎች የተለያዩ ተቋማት እንዲመደቡ ተደርጓል እንዲሁም የመንግስት አስተዳደርና አደረጃጀት ስርዓትን ለማጠናከር አደረጃጀት አጥንተው ወደ አዲሱ ስርዓት ያልገቡ 35 ተቋማት የመዋቅርና የአደረጃጀት እንዲሁም የስራ ምዘና ስራ ለመስራት ታቅዶ ነበረ የ33ቱ ተሰርቷል ከነዚህ ውስጥ 28ቱ ዩኒቨርሲቲዎች ናቸው የዩኒቨርሲቲና የማስተማሪያ ሆስፒታሎች ናቸው 5ቱ ደግሞ ሌሎች የፌደራል ተቋማት ናቸው እንዲሁም የተሟላ በደም የተደራጀ የመንግስት ስራዎች ምደባ ሰነድ ዝግጅቱ 85% ደርሷል እንዲሁም የክፍያ የጥቅማጥቅም ስትራቴጂ መመሪያ እንዲሁም ማስተግበሪያ ማኑዋል ተዘጋጅቷል በሪፖርቱ ላይ የተመላከቱ በጣም ብዙ ሰነዶች አሉ ስትራቴጂዎች ማኑዋሎች ጉልህ አንኳር የምንላቸውን ለመለየት ነው ጥረት ያደረግነው እንጂ ከዚህ በላይ በጣም ሰፊ ናቸው ሌላው ለፖሊሲ ውሳኔ አጋዥ የሆኑ ወቅታዊ መረጃ ለማሰባሰብ የመረጃ አያያዝ ስርዓቱንም ለማዘመን የተሰሩ ስራዎች አሉ በዚህ ዙሪያ ለክልል
ለክልሎችና ለፌደራል ተቋማት በአራት ዙር ስልጠና ተሰጥቷል። በቅር የተያዘው 595 ሰው ለማሰልጠን ነው። 581 ሰው ሰልጥኗል። እንዲሁም በአዲሱ አደረጃጀት መሰረት መረጃን የማጣራት የማደራጀት እና ዲጂታይዝ ለማድረግ 87 ተቋማት ቅር ተይዞ የ64 ተሰርቷል። የሰነ በሰነዶች ብዛት ደግሞ ሲቆጠር 53000 መዝገብ ዲጂታይዝ ተደርጓል። በቅር ከተያዘው ወረድ ያለ ነው። 8 የምትለው ተደግማ ነው እንጂ 53853 ነው። በተጨማሪም የክልል ሲቪል ሰርቪስ ጠቅላላ ጉዳዮች፣ የዩኒቨርሲቲዎች፣ የፌደራል ተቋማት እንደገና መደራጀት ያለባቸው መዝገቦች ከቅድ በላይ በመዝገብ እንዲደራጁ ተደርጓል። በመጨረሻም የሲስተም ማስፋፋት ሮድማፕ ተዘጋጅቷል። ዲጂታይዝ ለማድረግ የሚያስፈልገው የሮል ቤዝድ አክሰስ መመሪያም ደግሞ ምን አይነት ሮል ኖሮት አክሰስ ማድረግ ይችላል ይሄንን ዲጂታል ሰርቪስ የሚለውንም እንዲሁ መመሪያ ተዘጋጅቷል። ኢኮኖሚ ዘርፎችን በተለይ የማክሮ ኢኮኖሚ እንዲሁም የኢኮኖሚ ዘርፎች ያምስቱን እና የመሰረተ ልማትን አፈጻጸም አቀርባለሁ ማለት ነው። በሶስት ከፍየዋለሁ ፕሬዘንቴሽንን፣ የማክሮ ኢኮኖሚ አፈጻጸም፣ የኢኮኖሚ ዘርፎች አፈጻጸም እና የመሰረተ ልማት ዘርፎች አፈጻጸም በማለት የማክሮ ኢኮኖሚ አፈጻጸሞችን በዋና ዋና አመላካቾች ስንመለከት መጀመሪያ ዓለም አቀፍ እና ሀገራዊ የኢኮኖሚ ሁኔታ ምን ይመስላል፣ ሀገራችን በዚህ ውስጥ ደግሞ ምን አይነት የኢኮኖሚ አውትሉክም አፈጻጸምም አላት የሚለውን ለማየት የተወሰኑ መረጃዎች እዚህ ግራፍ ላይ ይታያሉ። እንደምንመለከተው ከ2011 ረዘም ያለ ጊዜ መውሰድ አስፈላጊ ስለሆነ ነው ለአውትሉክ እና ለማየት ያለ ፐርፎርማንስን 2011 እስከ 2016 ድረስ ያለውን ስንመለከት የዓለም ኢኮኖሚም ኦፍኮርስ በተለያዩ ተግዳሮቶች ቻሌንጅ የተደረገበት በመሆኑ ግሮዝ ኔጌቲቭ ሁሉ የሆኑበት አመታት አሉ። በአንዳንድ ከሳህራ በታች ባሉ ሀገራትም በጎረቤቶቻችንም እንዲሁም በአፍሪካ ትልቅ ኢኮኖሚ ያላቸው የምንላቸው ደቡብ አፍሪካና ናይጄሪያን ጨምሮ የኢትዮጵያ ኢኮኖሚ እንደዚሁ ቻሌንጆቹን ፊል አድርጓል። በታቀደው ሌቭል አልተፈጸመም፣ ግን ይሁንና አጠቃላይ ስናየው ጠንካራ ሆኖ አልፏል ማለት ነው። በ2015 7.2 የኢኮኖሚ እድገት ማስመዝገቡን እናስታውሳለን። አሁን ለ2016 ደግሞ የዓለም አውትሉክ የሚያሳየው 3% አካባቢ የነበረውን ሪሰንትሊ ወደ 2.7 ቀንሰውታል የኢኮኖሚ ተንታኞች። የዓለም ኢኮኖሚ ቀዝቀዝ እንደሚል በ2016 ያሳያል። እኛ ፕሮጀክሽን የሚያሳየው 7.9 እንደሚሆን ነው። በሴክተሮች እንዴት ምን ላይ እንዳለን አዝማሚያውን ኋላ አሳያለሁኝ። በአጠቃላይ የሌሎቹም አገራት ደቡብ አፍሪካ 1.8፣ ኬንያ 5.3፣ ናይጄሪያ 3.1 እንደሚያድጉ በ2016 ተተንብዮአል ማለት ነው። እንዲሁ የኢኮኖሚ ቮሊዩም ምን አክል እንደሚሆን እንደምታውቁት በ2015 163.7 ቢሊዮን ኦልሞስት 164 ቢሊዮን ዶላር ደርሷል የኢትዮጵያ ኢኮኖሚ። ይሄም ከአፍሪካ በተለይ ከሰብሳራን አፍሪካ በሶስተኛ ደረጃ ላይ ኢኮኖሚውን ያስቀመጠ ነው። ከምስራቅ አፍሪካ ደግሞ በመጀመሪያ ደረጃ ላይ እንዲሆን ያደረገ ነው። በ2016 ደግሞ በትንበያው መሰረት 195 ቢሊዮን ዶላር እንደሚደርስ ተገምቷል። የነፍስ ወከፍ ገቢም በዚህም ምክንያት እየተሻሻለ በየጊዜው መምጣቱን ያሳያል። 1550 አካባቢ በ2015 መድረስ ችለናል። 2016 ቅድም ባሳየነው እድገትና በቮሊዩሙ 1822 ይደርሳል የኢትዮጵያ የነፍስ ወከፍ ገቢ። ሌላው እንግዲህ 7.9 ስንተነብይ እኛ እንደ ሀገር በሶስት
زرفنا GDP من ملكته وقبرنا إندستري ناقل غلوت تبلو بإندستريوس ما عدنا نا كونستراكشن عنديهم إلكتريسيتي نجمرو ليلوش يميل كلاسيفيكيشن الله بعقل غلوتوس ترانسفورت توريزم يهوتيل عقل غلوتي منغست عقل غلوتوش نجمرو سفي نقد نجمرو تريد جمرو اللبت مني مثل الكولتش أسرام مست وده أسرى سدس وسبانة أبزت أني أرقال سنل اسكاهون يالو يا هاي فريكوينسي انديكيتاروش عزما ميات شومني مثل الميلون لما يتمكرنا لما سالي بساب المرت ولتشي أسرى أمست لاي أرامتو سلاسة ميلين كنتال نبرا كمهر ياغنينو أهون أراتمتو زت أنا سدس نتبزت أي ميلين كنتال نو بسدست ورست يالن أدمسريتي مرجع በአትክልት እና ፍራፍሬ በአጠቃላይ ሆርቲካልቸር በመንለው 75 ሚሊዮን ኩንታል ነበር 2015 በዚህ ሰዓት የሰበሰብነው ወይም በስድስት ወሩ አሁን 199 ሚሊዮን ኩንታል በጣም ትልቅ ለውጥ አለው ማለት ነው በእንስሳት እና አሳ ሀብት ልማትም እንደዚሁ አምና በዚህ ሰዓት 4.4 ቢሊዮን ሊትር ወተት ነው ዘንድሮ 5.8 ቢሊዮን ሊትር ነው በተመሳሳይ ሰዓት እንቁላል 1.73 ቢሊዮን አሁን 2.6 ቢሊዮን ስጋ 238 ሺ ቶን ቀይ ስጋ አሁን ኦልሞስት 413 ሺ ቶን አሳም እንደዚሁ 38 ሺ ቶን ነው ዘንድሮ 60 ሺ ቶን በተመሳሳይ ወቅት ማለት ነው ማር አምና 64 ሺ ቶን ነው በስድስት ወር የሰበሰብነው ዘንድሮ 103 ሺ ቶን ኦሬዲ ሰብስበናል ሶ ከግብርና አኳያ 6.2 በመቶ በማደግ ለ7.9 ኮንትሪቢዩት ያደርጋል ያልነው አዝማሚያው ያንንም የሚያሳይ ነው ማለት ነው ሌላኛው ኢንዱስትሪ ነው በ10.1 እንደሚያድግ ነው ለ7.9 ኮንትሪቢዩት እንደሚያደርግ ነው ሶ በዚህ ዘርፍ ፕሮክሲ ኢንዲኬተሮች ናቸው ያሉን በተለይ ለማኒፋክቸሪንግ ዘርፉ የኃይል አቅርቦትን ነው ምናየው እንደ አመላካች ማለት ነው በኤሌክትሪክ ፍጆታ ስንመለከት አምና በዚህ ሰዓት 1 ቢሊዮን 783 ሚሊዮን ኪሎዋት አወር ኦሬዲ ፍጆታ ነበረ 2016 አሁን ማለት ነው በስድስት ወሩ በዚህ ተመሳሳይ ወቅት ከዛ ጊዜ የበለጠ ለማኒፋክቸሪንግ ኮንሱም የተደረገው 1.9 ቢሊዮን አካባቢ ነው ማለት ነው ከአምናው ከ1.7 የተሻለ ያሳያል ማለት ነው ስለዚህ በማኒፋክቸሪንግ ኢንዱስትሪው በቀጣይ 6 ወራትም የተሻለ አፈጻጸም እና ቫልዩ አዲሽን የምናይ ይሆናል ሌላው በኢንዱስትሪ ዘርፍ ውስጥ የምናየው ትልቅ ቫልዩ አዲሽን ያለው የኮንስትራክሽን ዘርፍ ነው የኮንስትራክሽን ዘርፉን ደግሞ ካፕቸር እናደርጋው በሁለት ቀረብ ያሉ ኢንዲኬተሮች ነው የብረት ምርትና ሲሚንቶ ነው በጣም ትልቅ ቫልዩ አዲሽን ያለው አብዛኛውን ሼር የሚወስደው የሲሚንቶ ነው በኮንስትራክሽን ዘርፍ ውስጥ ሲሚንቶን ስንመለከት አምና በዚህ ሰዓት ያመረት ነው 2.7 ሚሊዮን ቶን ሲሆን ዘንድሮ በስድስት ወሩ 3.5 ሚሊዮን ቶን አምርተናል ኦሬዲ ሲሚንቶ ምርት በከፍተኛ ሁኔታ ጨምሯል የዘርፉ ቫልዩ አዲሽንም በዛው መጠን ይሆናል ብረት ቅናሽ ያሳያል የሲሚንቶ ዘንድሮ በኮንስትራክሽን ዘርፍ ቫልዩ አዲሽን ላይ የተሻለ ኮንትሪቢዩሽን እንደሚኖረውና የታሰበውን እድገት እንደሚያሳካ ማሳያ ነው ሌላው የማዕድን ምርት ነው ማዕድን በጂዲፒ ውስጥ በዚህ ዘርፍ ለአሁን ገና በጣም ትንሽ ፐርሰንት ላይ ያለ ነው ያም ቢሆን በወርቅና በታንታለም ለምሳሌ ብንመለከት ወርቅ ከአምና ኦልሞስት ተመጣጣኝ አክል ነው ምርት የተመረተው አምና 6 ወር እና ዘንድሮ 6 ወር የታንታለምን ስንመለከት ቅናሽ አለው በዛ ላይ የወርቅ ዋጋ መሻሻል አሳይቷል በአለም አቀፍ ገበያና በቮሊዩም ተመጣጣኝ ቢሆንም በቫልዩ በፎረን ካረንሲ አርኒንግ በጣም የተሻለ ነው የተገኘው ዘንድሮ ማለት ነው እሱም በዲማንድ ሳይድ ጂዲፒ ላይ የሚካተት በመሆኑ ጂዲፒውን የተሻለ አፈጻጸም እንዳለው የሚያሳይ ነው ሶስተኛው የአገልግሎት ዘርፍ ነው ከአገልግሎት ዘርፍ አኳያ በ7.7 በመቶ በማደግ አጠቃላይ ለ7.9 በመቶ ለተተነበየው እድገት ኮንትሪቢዩት ያደርጋል ተብሎ ነው የሚታሰበው ይሄ ለምሳሌ ትልቁ ሶስተኛው ኮንትሪቢዩተር ለጂዲፒያችን ትልቁ ንግድ ነው በእኛ የጂዲፒ ስትራክቸር ውስጥ ይሄም የወጪ ንግድና የገቢ ንግድን ብቻ ወስደን እንኳን ብንመለከት እንደ ፕሮክሲ ኢንዲኬተር ያገር ውስጥ ንግድን ትተን በቮሊዩም በከፍተኛ ሁኔታ ጨምሯል ይሄ ጭማሪ በተለይ ቫልዩ አድ የተደረገባቸው ምርቶች በመሆናቸው ትንሽም ጭማሪ ከቫልዩ አዲሽን አኳያ ትልቅ ነው በጂዲፒ ላይ የሚኖረው 569 ሚሊዮን ኪሎ ግራም
يوج إنقد لكان نبر بس الدستور آمنا مالتنا زندرو 665 مليون كيلوغرام لكان السلازي بفوليوم جي دي بيو لاي راسو كآمنا إدقاتن مياساينا مالتنا يجبي نقدن سن الملكة دمون دزيو بفوليوم سبات بيلين عم اسمه توسامانه عند ميلين كيلوغرام عم تتن نبر عم نبزيسات ليلا يفاينانس زرفنو يفاينانس زرف جي دي بيو لا يميتايو بابدرو متان بمساسلو سايون مناكل انترميديشن سرتو ترفا غينتوال بميل نو بانترست معناتنو ايه دمو باوتستاندينج بدر لاي نو يميسراو اوتستاندينج بدرو دمو بيعامتو يچمره نو ميدو زندرو يبدر متان بتوسنه درجه قنسوال حوالا نا يولن جن اوتستاندينج بدر كونتينيوسلي يچمره يميهد بمهونو بانترميديشن يميگنيو ترف تلق نو معناتنو كامتو دامت سو بزام مكنيات يا فاينانس زرف فاليو اديشن تلق نو ميونو بي ترانسپورت زرف دروم يا بتلي ايتوبيا اير منجر تلق كونتريبيوشن ميارغاو ايتوبيا اير منجر نو ليلاو يا هوتيل نا توريزم نو يا توريست فساتن سنملكت افصاصمم كقد بلاي نو كامنام يتشاله افصاصم الله اولموست 100 شي تچماري يا وجي هاجر توريستوچ ጎብኝተውናል ማለት ነው በ2016 compared to 2015 የመጀመሪያ 6 ወር ስለዚህ ባገልግሎት ዘርፉም የሚያሳዩት እነዚህ high frequency indicators 7.9 ያለውን ልናሳካ እንደምንችል ነው የሚያሳዩት ማለት ነው እንግዲህ በGDP አኳያ ይሄንን ካልኩኝ የሚቀጥለው የማክሮ ኢኮኖሚ አመላካች ገቢን የመንግስት ገቢን በተመለከተ ነው የመንግስት ገቢ ጠቅላላው የሚሆን እርዳታን ጨምሮ የታክስ ገቢንም ለብቻ ብናይ ታክስ ያልሆኑ ገቢዎችም እንደዚሁ ከ2011 ጀምሮ ትሬንዱን بنመለከት የቮሊዩሙ ኖሚናል ቮሊዩሙ እየጨመረ መሆኑን ያሳያል የየ ኳርተሩ ማፈጻጸም سنመለከት ከቀዳ አኳያና ከአምና ተመሳሳይ ወቅት ስናይ የተሻለ አፈጻጸም ያሳያል ይሁንና ወደ አቴንሽን ማምጣት የፈለኩት መዋቅራዊ የሆነውን ቻሌንጅ ነው ይሄ በጣም የበርካታ የመንግስት አስፈጻሚ ተቋማትን ስራ የሚጠይቅ ነው ከፖሊሲ ጀምሮ ገንዘብ ሚኒስተርን አስተዳደሩን በዋናነት የሚሰራውን ሚኒስትሪ ኦፍ ሬቨኑን ንግድን እንደዚሁ ኢንፎርማል ሴክተሩን ፎርማላይዝ በማድረግ በጣም ሰፊ ኢንፎርማል ሴክተር አለን በታክስ የታቀፉ ያልታቀፉ በጣም በርካታ የንግድ እንቅስቃሴዎች እና ኢንቨስትመንት ብለን የምንላቸው አሉ በታክስ ቢመጡ ይሄን ታክስ ቱ ጂዲፒ የተሻለ ሊያረጉ የሚችሉ ሶ በርካታ በኦፍ ኮርስ ስራና ክህሎት እንደዚሁ ማንዴትድ ነው የኢንፎርማል ሴክተሩን ፎርማላይዝ ማድረግ ላይ የዚህን ሁሉ ኢፈርት የሚፈልግ ነው ብዙ የሪፎርም ስራ ይፈልጋል ኢኮኖሚው ማመንጨት ያለበትን ገቢ ያመነጨ እንዳልሆነ ግን በደንብ አመላካሽ ነው ማለት ነው ይሄ ይሁንና የሰባት ወሩን ገቢ ለምሳሌ سنመለከት የአገሩስ ገቢ ከመቶ ፐርሰንት በላይ አሳክተናል 190 ቢሊዮን አቀደን 191 ከውጪ ንግድ ቀረጥና ታክስ 121 ቢሊዮን አቀደን 111 አሳክተናል 91 በመቶ አሳክተናል ጠቅላላ የፌደራል መንግስት ገቢን 312 ቢሊዮን አቀደን 302 96 በመቶ አሳክተናል ማለት ነው እንዲሁ ከአምና ተመሳሳይ ወቅት እነዚህን ቫሪያብሎችን ወስደን سنመለከት ጭማሪ ያሳያሉ ለምሳሌ ያገሩስ ገቢ አምና በዚህ ሰዓት 157 ቢሊዮን ነበር የሰበሰብነው ዘንድሮ 191 ቢሊዮን ሰብስበናል በሰባት ወሩ ኢንፋክት 34 ቢሊዮን ተጨማሪ ሰብስበናል ማለት ነውና በኖሚናል سنመለከተው በቮሊዩም ከቀደመው አመትም ከቀድም አኳያ ያሳካነው ይሁንና በጣም መዋቅራዊ የሆነ ቻሌንጅ ያለበት መፈታት ያለበት ማለት ነው ሌላኛው ከመንግስት ገቢ አኳያ የማነሳው የጋራ ገቢ ትልልፍን በተመለከተ ነው እንደምታዩት ትሬንዱ ላይ
2011 ጀምሮ እንግዲህ በ3 ቢሊዮን ጀምሮ አሁን 48 ቢሊዮን 2015 ላይ ደርሷል። በ2016 የሰባት ወር እንኳን سنመለከት ከአምና ተመሳሳይ ወቅት ጋር ሲወዳደር የ15.6 በመቶ ብልጫ ያለው እስካሁን በሰባት ወሩ 39 ቢሊዮን የጋራ ገቢ ለክልሎች ማስተላለፍ ተችሏል ማለት ነው። ሌላው ከማክሮ ኢንዲኬተር የመንግስት ወጪ ምን ይመስላል የሚለው ነው። ከመንግስት ወጪ አኳያ ባለፉት አመታት እንደምትመለከቱት ከ2011 ጀምሮ ጠቅላላ የመንግስት ወጪ እየጨመረ ነው ያለው። ይሄ ኦፍ ኮርስ የሚፈልግ ማህበራዊ አገልግሎቶችን ለመስጠት ዘርፎችን ለመደገፍ በአጠቃላይ ያለውን የኢኮኖሚ ልማት እንቅስቃሴ ከመደገፍ ጋራ ጠንካራ ኮረሌሽን ያለው በመሆኑ የወጪ ማደግ የሚደገፍ ነው። ከዛ ውጪ ግን ትንሽ እንደ ታክስ ቱ ጂዲፒ ወደ አቴንሽን እንዲመጣ የምፈልገው የካፒታል ወጪና የመደበኛ ወጪ ሼር ነው። ሌላኛው በዚህ ዘርፍ ውስጥ የምናየው የባንኮች ጤናማነት ወይም የፋይናንስ ስርዓት ጤናማነትን ማረጋገጥ ነው። ከዚያ አኳያ በባንኮች ያለ ተቀማጭ ገንዘብ 2.3 ትሪሊየን ደርሷል። አሁን በ2016 7 ወር በየጊዜው እየጨመረ የሚሄድ አይነት ኢንዲኬተር ነው ይሄ። ሌላኛው የፋይናንስ ዘርፍን ጤናማነት ከማሳየት አኳያ የሚታየው አመላካች ጠቅላላ የተመለሰ ብድር በየትኛው ዘርፍ የተሻለ ተመለሰ የሚል ነው። ይሄን በ2015 በሰባት ወር ምን አክል ተመለሰ፣ በ2016 ሰባት ወር ምን አክል ተመለሰ የሚለውን ኮምፔር ለማድረግ ሞክሬያለሁ። ዘንድሮ በ2016 ሰባት ወር ከአምናው የተሻለ ብድር አመላለስ ነው ያለው። አምና በዚህ ሰዓት 197 ቢሊዮን ብር የተመለሰ ሲሆን ዘንድሮ 227 ቢሊዮን ተመልሷል ማለት ነው። መንግስትም የተሻለ መልሷል በስቴት ኦንድ ኢንተርፕራይዝና እንደዚሁ በሌሎች ማለት ነው 39 ቢሊዮን መልሷል። የግሉ ዘርፍም የተሻለ 188 ቢሊዮን ብር እዳ መመለስ ይችላል በዚህ 7 ወር ከባለፈው ሲነጻጸር ማለት ነው። ሌላው የተለቀቀ ብድር በቢሊየን ብር ነው። ይሄ በተለይ በግሉ ዘርፍ እና በመንግስት መካከለ የነበረውን ከመለወጥ አኳያ የተሰሩ የሪፎርም ስራዎች በደንብ በትሬንዱ ላይም እንደምትመለከቱት በየጊዜው 2011 ላይ 126 ቢሊየን ከነበረበት አሁን 462 ቢሊዮን 2015 ላይ ደርሷል። ይሄ ሼሩ በከፍተኛ ሁኔታ እየጨመረ የመጣና የግሉ ዘርፍ ትልቁ ተበዳሪ መሆኑን ሁሌም እንደምንለው ያመለከተ ነው። በሰባት ወሩ ደግሞ እንደዚሁ ይሄ የግሉ ዘርፍ ትልቁን የብድር ድርሻ መውሰዱን ያሳያል። አሁን ባለንበት ወደ 77.8 በመቶውን የግሉ ዘርፍ ነው ከተለቀቀው ብድር ተጨማሪ ብድር ላይ የወሰደው ማለት ነው። ሌላኛው ዘላቂ ልማትን ከመደገፍ አኳያ የፋይናንስ ዘርፉ እየሰራ ነው ወይ የሚለውን የሚያሳየው ኢንዲኬተር ምን አክሉ ከተለቀቀው ብድር ውስጥ ለየትኛው ዘርፍ ሄደ የሚለው ነው። ለአምራች ዘርፉ፣ ለግብርና፣ ለማኒፋክቸሪንግ፣ ለሌሎች ዘርፎች ከዚያ አኳያ ባለፉት 7 ወራት ከ2015 7 ወር አኳያ በሁሉም ዘርፍ ላይ ቅናሽ ያሳያል except for ግብርና ማለት ነው። የግብርናም የሆነበት ምክንያት ይሄን ካቪያት ማስቀመጥ በጣም ኢምፖርታንት ነው። ማዳበሪያ ግዣችንን በፊት በሁለተኛው ኳርተር ጀምረን እንገዛ የነበረውን መጀመሪያ ኳርተር ላይ ሲግኒፊካንት የማዳበሪያ ብድር በመሰጠቱ ምክንያት ነው። የግብርና አንዩዥዋሊ በመጀመሪያው 7 ወር ትልቅ ገንዘብ ማግኘት ይችላል። በፐርሰንቴጅም 20 በመቶን ወስዷል። የማኒፋክቸሪንግ ዘርፍ 13.7 በመቶ ከ2000 15 ጋር ሲወዳደር ትንሽዬ መሻሻል አለው፣ ግን ስቲል የሚቀረው ነገር አለ። ስቲል ትልቁን ብድር የሚወስዱት የሀገር ውስጥ ንግድና የውጭ ንግድ ዘርፎች ናቸው በድርሻ ማለት ነው። ሌላው የፋይናንስ ኢንዱስትሪ አፈጻጸም በተለይ ከፋይናንሻል ኢንክሉዥን አኳያ የዲጂታል ፋይናንሲንግና ተደራሽነት ምን ይመስላል የሚለውን ነው። ከዚህ አኳያ በባንኮች ብቻ በዲጂታል አገልግሎቶች 2.6 ትሪሊየን ብር ተላልፏል። ግን ተጨማሪ የፊንቴኮችን ተጨማሪ ኦፕሬተሮችን ከባንክ ውጭ ያሉትን ስንጨምር በአጠቃላይ 929 ሚሊዮን ግብይቶች ተደርገው ይሄ ከአምናው ተመሳሳይ ወቅት የ82 በመቶ እድገት አለው። ወደ 4.1 ትሪሊየን ብር በ6 ወር ብቻ በዲጂታል መንገድ
تلال فوال مالتنا كتتك أمي أقويا دقموش علىو متوسط وسوس ميلين تتك أمي تتك مال مالتنا ليلانيو كتتها بتلاقي ك financial inclusion غارا ميجنانيو بديجيتال على الجلوت يتكوت أبنا بدر يتسطانو بزي غدي باللفوت سبات ورات بتشا بديجيتال على الجلوت سدستوراتنا in fact أرات نتب زتين بيلين بر تقوت أول عندنا تبصوص ميلين قط أبيوش مالتنا هني قط تقوت هي تين نش بروتشن لما قط أب سبيسون بلاتفورمون كما زجاجة تقايا ديجيتال إيكونوميو وهم ديجيتال تدرّاش النتو يامت تاونو مالتنا ليلانيو بزيهو بديجيتال أقلقلوت يتقرب بدر أمس نتب أمس بيلين بر بس الدستورو بدر تسطل لسوس نتب سدس ميلين تتكاميوش مالتنا هم ب conventional collateral assizo كتللوكو تشوبانكوش ما بدر ما يشلو جن تنين نشال لاتشون بزنس ران لمادرق يتشال فاينانس كماغنية تاكويا تللك مينا يميلتشاووتنا مالتنا ليلاو بماكروست يوجي نقد أفزاز أمن نومن ملكتاو انديو تريند لما سايت يتوسنا يعمل تعود كتر على أتاك علي كولت شاسران دس كولت شاسران من السناي أفريجون يأتاك علي أفريجون بن الملكات إكسبورت يتشعل ميبالا فزاز أم بفيت كنبرو جروزا سايتوال كأمت أمت جن كفتنيا لو توج كقدم مكويا كتمسا ساي وقت قدم كالو عمتم لوت اتشالوت بكوموديتي من دزاو يتشالا ميفتس مالا كزي structural نغرون اندن ردامنو لمسالي يقبرنا زرفن سن الملكات اهونم تلك انشير يقبرنا زرفنو يزو يالو اهونم بكفتن يونيتا يا اكسپورت غبي ابزان يوشير كقبرنا يا ينو مالتنو يسابات طور افتس امن سن الملكات كأكد أقوياء تقال إكسبورت سبابة متو أكبابي فتسمنا يقبر النازرف سباسوس بمتو فتسمنا ما أدنم كأمناو يتشالنو سباولت بمتو فتسمنا مانيفاكتشرين خمسة بمتو نوم فتسمي شالنو انديو بكوموديتي نيو سنل دمو بنا سلسامس بمتو نوم فتسمنا كأكد أقوياء إيهي كدمن دالكواتشو فوليومو تمتات عينو يكربو تلكو إمباكت يمتاو بواغا مكنات نيالام واغا بمك أنسو مكنات أفكتا درغو تال مالتنا اندزيو ليلو تشوم سلساس من سباولت أفز أز أماتشو مت أنا يمي بالنو مالتنا جنت رات رينا يكبات هلوش كمتو بلاي كتقدات شو مفت سامتشلوال لمسالي آمنات رات رين متو سلساس من ميلين نو بسابات توري ساكانو زندرو لمتو عند ميلين ما ساكات شلنا ليكبات هلوش متو هيا سدست ميلين نومنا بسابات توري ساكانو زندرو متا سوا سمنت ميلين ما ساكات شلنا المانو ليلو تشوغن اندالكوت مت أنا يمي بالي أفز أز أمني اللاتشو ليلو كواجي نقدا كوايا قدم شركات أوتشن يا ينو يا قال قلوت وش إنقدن سن الملكات تريد ندون دم مساجيو بعد تقالي تقربا ميبالهن يتها كعمت عمت ما دقن نوم مساجيو بزيوست بتلاي وأن النت يتوبي أيام من قد تلك رولا اللو مالتنا يسبات طورا أفز أز أمون مي ولت شاسة سدستن بن الملكات يولت شاسة رامست قاسنا وداد درو يا أمس نت أبولت بمتو أدقات الله أمنا بسابات طور أرات نت أسوس الله بيلين دولار نياغنينو زن درو أرات نت أمس أمس بيلين دولار أغنتنا إيه ني ترانسپورت اللي يتن سننا سوس نت أسوس بيلين نبرا زن درو سوس نت أمس بيلين ماغنيت تشلو المالتنا إيه يسابة سابات بمتو درشا الله كه عدتك علي كاقل قلوت وجه نقدوس تمالتنا ليلو يقبي نقدا فزاز امنو بماكرو ايكونومي عملاكاتش بلن مننايو يقبي نقدم structural هونيتاون مايت اندنيشي ليتو السنة رزم يالا داتا بوينتوشن انت تشالو ولتشاسر عند جمروس ان الملكات بتالي يقبي نقد يمنناس قبابت مكنيات مهوني اللبت بابزانيو مرت تام لهونو زرفوج وهم أمراش لهونو زرفوج يكابيتال كأوتشن بكابيلة تصنادو كأوتشن نو مامت أتى اللبت بيزيكالي تري كأوتشننا يفجوا تاكا باعروس متتكات اللبت يميل توداداري هنا إندستري مسرتن توداداري هنا قبرنا نمر تام هنا قبرنا زرف
بيلد أدرجن يا إمبورت سبستيتيشن لا مسرات على لبن يميلوا يا بوليسي حسابهم كزي مي منتجنو كزي أقوى يا كولت شاسرة عند جمرو عندما تملكتو تسكولت شاسرة مست يا كابيتالك أوش درشة بيامتو يك النسا سلاسة سوس بيرسن كان بربت أساس منت بمتو درسونا بربولت شاسرة مست لا ولت شاسرة دي سبات ورجن هي بدم بيك أدرجو هذا تيم بمتو درسول بزي مفجوتا أقوش consumer من نارجاتشوا، لمثال يسندي مك أن سوله لوتشم نو هنن impact مياسايون، وده كسلاسة أمس بمتوا أكبابي، وده هاي سبات بمتوا مك أن سجلوال، إهم بأمراض industry ولاي، وتأت مسايات مثلا لب، بتمالتنو بكت تايم زوج، بميك تلوت عمتات impactون مايت مجمري نور بنال نزي بكفيلة سنادوك أوتشم من دزيو يتشالا فزازا مالو. ሌላኛው በማክሮ አመላካች የውጭ ሀገር ሐዋላ ፍሰት ምን ይመስላል የሚለው ነው ስንመለከት ሞሮርለስ አቨሬጅ እድገት ነው ያለው እድገቱ መጠነኛም ቢሆን ማለት ነው ጠቅላላው ከ2011 ወደ 15 ስንመለከት የ2016 የሰባት ወራት ከአምና ጋር ስናወዳድረው የግል ግለሰቦች የሚልኩትን ለቤተሰብም ይሁን ለሌላ አይነት ለስራ ስንመለከት ግን ጭማሪ ነው የሚያሳየው ያ 1.3% ጭማሪ ያሳያል ሌላኛው የማክሮ አመላካች የውጭ ቀጥተኛ ኢንቨስትመንት ነው ኦን አቨሬጅ የውጭ ቀጥተኛ ኢንቨስትመንት ባለፉት አመታት የተሻለ የሚባል አፈጻጸም አሳይቷል በአማካይ 3.2 ቢሊዮን ዶላር ነው በየአመቱ ሲመጣ የነበረው ባለፉት እንግዲህ 5 አመታት ማለት ነው የሰባት ወሩን አፈጻጸም ስንመለከት ከእቅድ አኳያ 80.9 በመቶ ፈጽመናል 2.69 ቢሊዮን ዶላር ነበር እቅዳችን 2.1 ቢሊዮን ዶላር ማሳካት ይችላል በቀሪ ወራት መጥቶ የተባሉ ኢንቨስትመንቶች መረጃ እንዳየነው የተሻለ ሊሆን እንደሚችል አዝማሚያዎች ያሳያሉ ሌላው በማክሮ አመላካች ብለን የምንለው የሥራ ዕድል ፈጠራ አፈጻጸም ነው ከሥራ ዕድል ፈጠራ አኳያ ትሬንዱን ስንመለከተው ከአመት አመት የተሻሉ አፈጻጸሞች ማየት ይቻላል ከ2012 እስከ 15 ያለውን መረጃ እዚህ ላይ እንደምንመለከተው በዚህ ውስጥ አሁንም ባለፉት አራት አመታት ትልቁን ሥራ ዕድል እየፈጠረ ያለው የአገልግሎት ዘርፉ ነው ቀጥሎ ከግብርና ዘርፍ ነው የመጣው ኦፍ ኮርስ ከግብርና ዘርፍ ላይ ባለፉት አመታት የተመዘገቡ ውጤቶች በሥራ ዕድሉም በዛው መጠን ይታያሉ ቀጥሎ ያለው ደግሞ በኢንዱስትሪ ዘርፍ የተፈጠረ ነው የውጭ ሀገር ሥራ ስምሪትን ስንመለከት የተሻሉ አፈጻጸሞች ነው ከ2013 ጀምሮ በየአመቱ እየጨመረ ያለ ነው 2015 ላይ 102000 ዜጎችን ወደ ውጭ ሀገር ሥራ አሰማርተናል የስድስት ወር አፈጻጸምን ስንመለከት በጣም ሞደስት የሚባል አፈጻጸም ነው ያለው አጠቃላይ 61 በመቶ አካባቢ ነው የተፈጠረው የሥራ ዕድል በሀገር ውስጥ 2.1 ሚሊዮን ታቀደው 1.3 ሚሊዮን ነው የተሳካው አብዛኛው አሁንም 80 በመቶ ነው የፈጸመው ግብርና ነው ከቅዱ አኳያ ኢንዱስትሪ ዘርፍ 35 በመቶ ነው ከቅዱ አኳያ የፈጸመው አገልግሎት ዘርፍ 60 በመቶ ነው እና ይሄ በሚቀጥሉት ወራት የምንሰራው ስራ ከዚህ ያቀርነውን ከማሳካት አኳያ ትልቅ ሚና የሚኖረው ነው የሚሆነው ማለት ነው የውጭ ሀገር ስራ ስምሪትን ስንመለከት ከእቅድ 250 ሺ ያቀደን 162 አሳክተናል በዱባይ ሳውዲ አረቢያ ኳታር እና ጆርዳን ኔላክ ነው ወደ ሚድል ኢስት ከዚህ ውጭ ያሉ የስራ ዕድል ምንፈጥርባቸው አገራትን ኤክስፕሎር ማድረግ ተጨማሪ ስራ ይጠብቀናል ግን ካፈጻጸም አኳያ የተሻለ አፈጻጸም የሚታይበት ከኳሊቲ ማኳያ የምንልካቸውን ሰዎች በሲስተም ለይተን ምናቀው ቦታ የሚሄዱ መሆናቸው ዜጎቻችን በውጭ ያሉ አውቀን you know deliberate ሆነን የምንልካቸው መሆኑ የተሻለ አፈጻጸም መኖሩን ያሳያል ከዚህ ውስጥ ግን አብዛኛው 98%ቱ ሴቶች ናቸው የላክ ነው ከዚህ አኳያ የሥራውን ሚክስ ሌሎችንም ታሳቢ ያደረገ በቀጣይ ሥራ የሚያስፈልግ ነው የሚሆነው በማክሮ ዘርፍ የመጨረሻው የሚሆነው የዋጋ ንረት አፈጻጸም ነው የዋጋ ንረት አሁንም ከፍተኛ ሆኖ ቆይቷል ይሁንና ከ2015 ጀምሮ የመረጋጋት ባህሪ ያለው በምንፈልገው መጠን ባንቀንሰው የሚጨምርበት መጠን ግን ቀንሷል በመሆኑም እንግዲህ በቀጣይ ወራት
በተለያዩን የጃንዋሪና የፌብሩዋሪ سنملكت كزيم يتشعل فزازم بتلي دمو فبراير بوان نت كزاب في تكم تكبابي بيكا درجوي نبرون يعتكلتنا فرافرينا يسيريال واقع سنملكت فبراير لاي يتشعل على شنكورت تيماتيم يالو يا جباع أو تلي توتشان سنملكت بزا متأن كناش يسيال سو يا فبراير كزيم يتشعل فزازم نيلوم على تنوستنا كروسيوتا هي بزي መቀጠል ይኖርበታል በሁሉም አቅጣጫ በመርተና ምርታማነቱም ገበያውን በማዘመን የገበያ አክሰስ የተሻለ በማድረግ የሚሰሩ ስራዎች ትልቅ ሚና ይኖራቸዋል ኦፍ ኮርስ በገንዘብና በፊስካል ፖሊሲም እየተሰሩ ያሉ ስራዎች አሉ የዋጋ ንረትን አሬስት ለማድረግ እየተወሰዱ ያሉ የፖሊሲ እርምጃዎች እነዛም ተጠናክረው የሚቀጥሉ ይሆናል በአመቱ መጨረሻ ባቀድነው መጠን ማሳካት የምንችልበትን ሁሉ ስራ መስራት ይኖርብናል ማለት ነው እንግዲህ በማክሮ አመላካቾች ያንን አክል ካልኩኝ የሆም ግሮን ኢኮኖሚክ ሪፎርም ቱን ላውንች አድርገን መፈጸም ከጀመርን 6 ወር አካባቢ ሆኗል 2016 ላይ ነው የጀመርነው ከዛ አኳያ ምን የቀድመ ዝግጅት ስራዎች ተሰርቷል ይሄን የ3 አመት የሪፎርም ፕሮግራም ከማሳካት አኳያ ታስተውሱ እንደሆነ የሆም ግሮን ኢኮኖሚክ ሪፎርም ቱ አራት ፒላሮች አሉት። የመጀመሪያው ፒላር የማክሮ ኢኮኖሚ መረጋጋትን ማረጋጋት የሚል ነው። በዋናነት 3 ጉዳዮችን ያካትታል። ቀሪ ነገሮች አሉ። ከስቴት ኦንድ ኢንተርፕራይዝ የመሳሰሉት አቋያ ግን የገንዘብ ፖሊሲን የሚመለከት ለምሳሌ ዘመናዊ የገንዘብ ፖሊሲ መተግበሪያ ስትራቴጂ ተቀርጿል። የንግድ ባንኮች የብድር እድገት እንዲ በተለይ የዋጋ ንረትን ከመቆጣጠር አኳያ በ14% እንዲገደብ ተደርጓል የፋይናንስ አማራጮችን ከማስፋት አኳያ ይሄ በዚህ የሪፎርም ስራ ትልቅ አቺቭመንት ተብሎ የሚወሰድ የኢትዮጵያ ስቶክ ኤክስቼንጅ ኦልሞስት ላውንች ማድረግ ላይ ተደርሷል ማለት ነው ሌላው በፊስካል ፖሊሲ በኩል የተሰሩ ስራዎች ነው ከታክስ አኳያ የገቢን ማስፋት ከሚል አኳያ የታክስ ፖሊሲ ፓይፕላይን ላይ ያሉ የተጨማሪ ሴት ታክስ የንብረት ታክስን የሚመለከቱ እንደዚሁ ኦሬዲ ኢምፕሊመንት መደረግ የተጀመረው የማህበራዊ ልማት ታክስ አዋጆች አሉ ሌላው የታክስ አስተዳደር አኳያ የማዘመን ስራዎች ተሰርተዋል የኢታክስ ማሻሻያዎች በዚህም በጣም ጥሩ ውጤት ተገኝቷል ኢፋይሊንግ ሚሁን በኢፋይል ካደረጉ በኋላ በኤሌክትሮኒክ የከፈሉ እንደዚሁ የተሻለ አፈጻጸም ማየት ተችሏል ሌላው ነባር የታክስ አሰራሮችን የማዘመን የታክስ መሰብሰቢያ ጋጀቶችን መፈተሽና እንዲሰሩ የማድረግ ስራም በዚሁ ተሰርቷል ሌላው ውጤታማ የመንግስት ወጪ አስተዳደር አኳያ ትልቅ ሙሉ በሙሉ ተተግብሮ ሮል አውት ተደርጎ ወደ ክልሎችም ለውጥ ያመጣል ተብሎ የሚታሰበው የኤሌክትሮኒክ ግዢ ስርዓት ነው ከዚያ አኳያስ በፌደራል ደረጃ 80% ደርሰናል ማለት ነው ከሽፋን አኳያ ውጤታማ የመንግስት ድጎማ ስርዓት በማረጋ አኳያ ትልቅ ስራዎች ተሰርቷል በዚህ 6 ወር ውስጥ የነዳጅ ድጎማ የምናቀው ነው ድጎማ ማስቀረት ብቻ ሳይሆን ድጎማን የታለመለት ማድረግ ብላንኬት የነበረውን ቀንሶ ድጎማ የሚያስፈልገው ጋር ደግሞ ታርጌት አድርጎ የማዳበሪያ ድጎማ አሁን ለምሳሌ በዚህ የውጤታማ የመንግስት የድጎማ ስርዓት ምክንያት ባለፉት 3 አመታትም ስንሰጥ የቆየነው ዘንድሮም እንደዚሁ የማዳበሪያ ድጎማ ሌላው የፕላኒንግ ፕሮግራሚንግ እና ፋይናንሲንግ ሳይክልን ከመሙላት አኳያ የተጀመሩ ስራዎች አምና የተጀመረ ዘንድሮ የተሻለ ፕሮግረስ ያደረገበት 6 ወር ነው የፕሮጀክት አዋጭነት ግምገማም እንደዚሁ አዳዲስ ፕሮጀክቶችን አዋጭነታቸው ተረጋግጦ ሙሉ የፕሮጀክት ኢምፕሊመንቴሽን ዶክመንት ተዘጋጅቶ ብቻ ወደ ስራ የሚገቡ ከማረጋ አኳያ ዘንድሮ የተጀመረ አዲስ ፕሮጀክት ባይኖርም ከመስራት አኳያ ባለፉት 6 ወራት ስራዎች ተሰርቷል የእዳ አስተዳደርን سنመለከት የብድር ሽግሽግ ከቻይና መንግስት ጋራ መገኘቱ የኦፊሻል ክሬዲተርስ ጋራ የተደረጉ ድርድሮችና የተገኙ ፎይታዎች እንደዚሁ የእዳ አስተዳደራችንን የተሻለ ከማረግ አኳያ በሆም ግሮን ውስጥ የምንመለከታቸው ናቸው ሌላው በስታቲስቲክስ ልማት ፕሮግራም ነው በሆም ግሮን ውስጥ በማክሮ ኢኮኖሚ መረጋጋት ውስጥ ኢኮኖሚውን በተሻለ እይታ መምራት የሚያሳካ ከዛ አኳያ የስታቲስቲክስ ልማት ፕሮግራም ይፋ ተደርጓል በዚህም ከእቅድ ከተያዙ
አራት ዋና ዋና ሰርቬዎችና ሴንሰሶች ውስጥ የዲሞግራፊክ እና ሄልዝ ሰርቬይ እና የቢዝነስ ኤስታብሊሽመንት ሴንሰስ በጥሩ ሁኔታ ላይ የሚገኝ ነው ማለት ነው። 2017 ግማሽ ላይ እነዚህን የሚመለከቱ ለምሳሌ የቢዝነስ ኤስታብሊሽመንትን ባነሳ ለቫልዩ አዲሽን መረጃ መንሰበሰባቸው ኢንዱስትሪዎች 140 ብቻ ናቸው። ያለን ኤስታብሊሽመንት ከማኒፋክቸሪንግ 140 አጠቃላይ በንግድ በቱሪዝም በግብርና እና በሌሎች ዘርፎች ያሉ የቢዝነስ ተቋሞቻችን ኤንምሬት አርገን በደንብ አናቃቸው ሜለን መረጃ ከታክስ የሚገኝ የታክስ ሬጅስትሪ የተወሰነ ይሰጠናል። ክላሲፊኬሽኑ አንላይን የሚያረግ ባለመሆኑ በተለይ ከጂዲፒ ጋርም ትልቅ ሪቫምፕ የማድረግ ስራ የሚያስፈልገው መሆኑ ተወስኖ ነው ማለት ነው። አጠቃላይ የቢዝነስ ኤስታብሊሽመንት ሴንሰስ እናደርጋለን። ይሄም በዋናነት ማኒፋክቸሪንግ ኢንዱስትሪ የተወሰነ ከወርልድ ባንክ ጋር በመሆን ገንዘብ ኮንትሪቢዩት ያደርጋል። ይሄ ግን ሴንሰስ ከማኒፋክቸሪንግም በላይ የቱሪዝምን፣ የንግድን፣ ሌሎች ዘርፎ ማዕድንን ጨምሮ ያሉ ኤስታብሊሽመንቶችን ቆጠራ ነው የሚደረገው ማለት ነው። ሁለተኛው ፒላር ከሆም ግሮን አኳያ የኢንቨስትመንትና ንግድ ከባቢን ማሻሻል ነው። ከዚያ አኳያ የንግድ ዘርፉን ማዘመንና ለውድድር ክፍት ማድረግ በተለይ ከማዘመን አኳያ ንግድ ሬጅስትሪ ምዝገባን ወደ በቴክኖሎጂ የተደገፈ ማድረግ ላይ ብዙ ስራ ተሰርቷል። በዲጂታል ነው ሬጅስተር ያደረገው ማለት ነው። ወደ ክልልም ሮል አውት ከማድረግ አኳያ የተሰሩ ስራዎች አሉ። ሌላኛው ዘርፉን በሆም ግሮን ኢኮኖሚክ ሪፎርም ቱ የችርቻሮና የጅምላ ንግድ ዘርፉን በሂደት ለውድድር ክፍት ማድረግ በሚለው ስራ ከኢንቨስትመንት ኮሚሽን እና ከቦርዱ ጋራ ሰፊ ስራዎች እየተሰሩ ናቸው። ሮድማፑ እንዳለቀ ያ ስራ በሂደት ኦፕን አፕ እየተደረገ የንግድ ዘርፉን አሁን ያለበትን ችግር ሊፈታ በሚችል መልኩ ኦፕን አፕ ይደረጋል። ይሄም በሆም ግሮን ኢኮኖሚክ ሪፎርም ቱ የተያዘ ነው ማለት ነው። ሌላኛው የንግድ ምዝገባ አገልግሎትን ዲጂታይዝ ማድረግ ኦፍ ኮርስ አንስቻለሁ። ከዚህ ሌላው ጥሩ ፕሮግረስ ባለፉት 6 ወራት የተደረገው የዓለም ንግድ ድርጅትና የአፍሪካን ነጻ የንግድ ቀጠና ስምምነቶችን ተግባራዊ ከማድረግ አኳያ የተሰሩ ስራዎች ናቸው። የአራት ዘርፍ በጣም ትላልቅ ዘርፎች እንትነው ባንድ ላይ የሚቀርበው የትምህርት ዘርፍ፣ የጤና ዘርፍ፣ የሴቶችና ማህበራዊ ዘርፍና የባህልና ስፖርት ዘርፍን ነው የተመለከትነው። ከትምህርት ጋር ዋና ብለን ካየናቸው አንዱ የትምህርት ቤቶች ምገባ ፕሮግራም ነው። በስድስት ወር ውስጥ በመጀመሪያው 6 ወር 6.4 ሚሊዮን ተማሪዎችን በትምህርት ቤት ምገባ ተጠቃሚ ለማድረግ ነበር የታቀደው። የተሰበሰበው ገንዘብ ከሁሉም ሴክተር ወደ 10.3 ቢሊዮን ነው። 6,255,859 ተማሪዎች መመገብ ተችሏል። ስቲል ያሰብነው 30% ለመድረስ ነበር። 29.3% ክሎዝ ነው፣ ግን በአጠቃላይ ትምህርት ቤት ምገባን በሚመለከት መድረስ አለብን ብለን የምናስበው በጣም ሰፊ ስለሆነ ስቲል በጣም ትንሽ እንትን ላይ ነው ያለነው። በትምህርት ለትውልድ ፕሮግራም የትምህርት ቤቶችን ደረጃና ጥራት ለማሻሻል የሚደረገው እንቅስቃሴ ፕሮባብሊ ዘ ሞስት ሰክሰስፉል ከሆኑት ስራዎች ውስጥ ነው። የተጀመረው እንደምታውቁት ሐምሌ ነው። እስከ 6 ወር መጨረሻ ድረስ 14791 ትምህርት ቤቶች ናቸው የተጠገኑት። 1691 ደግሞ ተጨማሪ አዲስ ትምህርት ቤቶች ተሰርተዋል። በዚህ ፕሮግራም በፐብሊክ ሰፖርት ከመንግስት ምንም ገንዘብ ወይም ከውጭ ድርጅቶች ምንም ገንዘብ ሳይገኝ የተሰሩ ናቸው። ነኝ ይሄንን ከቀጠልንበት እንደ ኦሪጂናል ፕላናችን ከሆነ ወደ 51000 ትምህርት ቤቶች አሉን። ዘን በአምስት አመት ውስጥ ጠግነን መጨረስ ከቻልን ሲግኒፊካንት የሆነ ኮንትሪቢሽን ኖረዋል ነው የምንለው። የትምህርት ጥራትንና ፌርነስን አቺቭ ለማድረግ ከዛ በተጨማሪ ግን ህዝቡ ከሰራው ውጪ ትምህርት ሚኒስቴር ራሱ በጦርነት የተጎዱ ትምህርት ቤቶችን የመስራት እንቅስቃሴ ጀምሯል። በዚህ አመት 50 ትምህርት ቤቶች እንሰራለን ብለን ጀምረናል። 33 ትምህርት ቤቶች ግንባታቸው አልቋል። 14 ትምህርት ቤቶች ወደ 80% ደርሰዋል። ችግር ያለን በአብዛኛው አፋር የምንሰራቸው 5 ትምህርት ቤቶች ናቸው። የመጨረሻ ማስጠንቀቂያ ያለው ኮንትራክተሮቹ ሰጥተን በዚህ አንድ ወር ተኩል
ካልጨረሱ ክልሉ ራሱ እነኝን ኮንትራክተሮች ፈቃድ እነጥቃለው ብሏል። ሶ በዚህ ሁለት ወር ውስጥ እንጨርሳለን። እሱን ከጨረስን ትልቁ ምናገኘው ጥቅም ከሱ የምናገኘውን ገንዘብ ሞዴል ትምህርት ቤቶችን ለመስራት ነው የምንጠቀምበት ከዶነሮች በሚመጣ ገንዘብ በኋላ ስለሚመልሱልን ማለት ነው። ሌላ ሞዴል ትምህርት ቤቶች እንሰራለን ብለን እኔም ራሴ እዛ ከመግባቴ በፊት የተጀመረ እንቅስቃሴ ነበር 50 ሞዴል ትምህርት ቤቶች ለመስራት። ዘንድሮ 14 ሞዴል ትምህርት ቤቶች አስጀምረናል። ሞሮርሌስ 6 ኦልሬዲ ኮንስትራክሽን ጀምሯል። 8 አሁን በቅርብ ይጀምራሉ። ከሰዎች ለሰዎች ጋር በጋራ ሆነን የምንሰራው ነው። ካዳሪ ትምህርት ቤቶች ውስጥ ደግሞ 13 ዘንድሮ እንሰራለን ብለን ነበር፣ ግን 6ቱን እናስጀምራለን ሞሮርሌስ በእርግጠኛነት ዲዛይናቸው አልቆ ኮንትራክተሮች እንትን እያደረግን ነው። ከዛ በተጨማሪ አንዱ የትምህርት ጥራትን ያስጠብቅልናል ብለን የምናስበው የስርዓተ ትምህርት ቅየራ ነው። ይሄ እንደሚታወቀው በሮድ ማፑ ጀምሮ ስርዓተ ትምህርቱን ለመቀየር የተደረገው እንቅስቃሴ ዶክመንቶቹ ተዘጋጅተው አንደኛ እስከ ስምንተኛ ክፍል ድረስ ያለው ባለፈው አመት ትግበራ ተጀምሯል። መጽሐፎቹ ተዘጋጅተዋል። መጽሐፎቹን በማተም ደረጃ ትንሽ ችግር ነበረ በክልሎች ስለሚታተሙ፣ ግን በዚህ አመት ተጨማሪ መጽሐፍቶች ማሳተም ጀምረዋል። ወደ 1:4 አካባቢ ኦን አቨሬጅ ከአንደኛ እስከ ስምንተኛ ክፍል ያለው ወደ 1:4 ደርሷል። ሁለተኛ ደረጃውን የማሳተም ኃላፊነት የትምህርት ሚኒስቴር ነው። ይሄንንም በዚህ አመት ነው እንግዲህ ሁለተኛ ደረጃ ትምህርት ቤት ካሪኩለሙ ተግባራዊ የሚሆነው። እስካሁን ድረስ 22.7 ሚሊዮን የመማሪያ መጽሐፍት አሳትመን አሰራጭተናል በሁሉም ክልሎች። ስንት መጽሐፍ እናትም የሚለው ኢኒሻሊ ቤዝድ ኦን ዘ ፕሮጀክሽን ኦፍ ስንት ተማሪ 9ኛ ክፍል እስከ 12ኛ ይደርሳል በሚል ፕሮጀክሽን ነበር። አሁን የመጀመሪያውን ዙር ካመጣን በኋላ ያየነው ፕሮጀክሽኑና አክቹዋል ተማሪው ትልቅ ዲፈረንስ አለው። ፓርትሊ ያ የሆነበት ምክንያት ይሄ የትምህርት ጥራትን ለማሻሻል በሚል ክልሎች ራሳቸው ስምንተኛ ክፍል የሚሰጡትን ፈተና በጣም ትንሽ ጠንከር አድርገው ስለያዙ ተማሪዎች ወድቀዋል። አሁን ኦሮሚያ ለምሳሌ 40% ወድቋል፣ አማራ ክልልም ወደ 30%። ሶ በዛ ምክንያት የተማሪው ቁጥር ቀንሷል። ስለዚህ የመጀመሪያ ያሳተምነው ከምንጠብቀው በላይ ደርሷል። እንትኖች ስቲል ሾርቴጅ አለብን፣ ግን ሚኒመም አንድ ክልል እናውቃለን አንድ መጽሐፍ ለአንድ ተማሪ የደረሰው። ደቡብ ምዕራብ በመጀመሪያው ዙር ባመጣነው መጽሐፍ ብቻ አንድ ተማሪ ለአንድ መጽሐፍ ደረጃ አድርሰናል። ሁለተኛውን 18.8 ሚሊዮን መጽሐፍቶች እናሳትማለን። በሁለተኛው ዙር ስራውን ጀምረናል። ሌላው የትምህርት ጥራትን ለማሻሻል የምንሰራቸው ስራዎች በትምህርት ቤት አመራሮችና በመምህራን ዙሪያ የሚሰሩት ናቸው። በትምህርት ቤት አመራሮች ዙሪያ የአንድ አመት ልዩ ስልጠና ስንሰጥ ነበር። ወደ 4580 የትምህርት ቤት አስተዳዳሪዎችን አሰልጥነናል። ከዚሁ 850ዎቹ ሴቶች ናቸው። ሁለተኛው ከጥራት ጋር የተያያዘ ችግር ያለብን ከቋንቋ ጋር የተያያዘ ነው። እንግሊዝኛ ቋንቋ ክህሎትን የማሻሻል እንትን ከበፊት ጀምሮ በተለይ ሁለተኛ ጀኔሬሽን ዳያስፖራዎችን አምጥተን በየትምህርት ቤቶቹ እንግሊዝኛ የሚናገሩ ኦር ፈርስት ላንጉጃቸው የሆኑትን እናደርሳለን ብለን ነበር። እሱ ዊዝ ኦል ካይንድስ ኦፍ ፕሮብለምስ አልተሳካም። ሶ እሱን ለመተካት አንድ ፖርታል አዘጋጅተናል። ስሮ አውት ዘ ካንትሪ እንግሊዝኛ ቋንቋ በቪዲዮ በኔቲቭ ስፒከርስ የተዘጋጁ ወደ 305 ቪዲዮዎች ተጭኖ ከዜሮ ክፍል ጀምሮ እስከ 12ኛ ክፍል በእኛ ካሪኩለም ላይ የተመሰረቱ እንትኖች ተጭነዋል። እሱን ለመጠቀም እንዲችሉ ደግሞ በየትምህርት ቤቱ ስልጠና ተሰጥቷል። መምህራንን ፎርማል የማሰልጠን እንትን ባለፈው አመት ሞስት ላይክሊ በወሬ ሰምታችሁት ይሆናል የክረምት ትምህርት ቤቶችን ዘግተን ነበረ የቲቸር ትሬኒንግ እንትን በየዩኒቨርሲቲው የሚሰጠው ሜንሊ ቢኮዝ ሁለት ሳምንት እያስተማሩ ተምረዋል ሰልጥነዋል እያሉ እየለቀቁ በጣም ብዙ ችግር ኢንተርምስ ኦፍ ኳሊቲ በጣም ብዙ ችግር ገጥሞን ነበር። ሶ ባለፈው አመት ይህንን በዚህ አንቀጥልም ብለን ዘግተን
ዘንድሮ የአካዳሚክ ካሌንደሩን አስተካክለን ከሰኔ ጀምሮ ሰኔ 30 ድረስ እንዲያልቁ አርገን ሐምሌና ነሐሴ ሙሉ ሁለት ወር ስለሚኖርን በዚያ አመት ስልጣና እንጀምራለን። በእኛ እምነት ወደ አትሊስት 50 ሺ መምህራን እናሰለጥናለን። እንደ በፊቱ ይሄ ደግሞ ዝም ብሎ ዲግሪ ለመስጠት ለምናምን ሳይሆን በሚያስተምሩት ትምህርት ኢፌክቲቭ የሆነ ፔዳጎጂ ለመስጠትና ባሉበት ሁኔታ አስተጥሮ አስተማሪዎች እንዲሆኑ ለማድረግ ነው። እሱን እንቀጥላለን። በዚያ አመት እንጀምራለን። 50 ሺ ሚኒመም እናስተምራለን ብለናል። የዩኒቨርሲቲ መምህራንን እንትን እዚህ ላይ የምታዩት ቁጥር ስንት ፐርሰንት አንደኛ ዲግሪ ሁለተኛ ዲግሪ ያለው የሚለው ነው። እዚህ ላይ ካቪያት አስቀምጫለሁ። የዲግሪ መኖርና አለመኖር ዶሮ ሰርቲፊኬሽኑ ቁጥር በምንም አይነት የመምህራንን ኳሊቲ የሚገልጽ እንዳልሆነ እናውቃለን። ቢኮዝ ዘ ኦንሊ ዌይ እሱ ትርጉም ያለው መለኪያ የሚሆነው ዲግሪዎቹ ራሳቸው ትርጉም ያላቸው ከሆኑ ነው። ያ ሲሪየስ ፕሮብለም አለብን። በዛ ምክንያት ከስር ጀምሮ ያለውን የምንሰጣቸው ዲግሪዎችን ተቀባይነትና ጥንካሬ ማረጋገጥ እስክንችል ድረስ ይሄ ዝም ብሎ ኢንዲኬቲቭ የሆነ እንትን ነው እንጂ በከፍተኛ ደረጃ ተአማኒ ነው ብለን መውሰድ የምንችለው አይደለም። ውጭ ሀገር ግን እየሄዱ እየተማሩ የሚመጡ ተማሪዎች እየጨመሩ ነው። ውጭ ሀገር ደግሞ የሚማሩ ተማሪዎች በሙሉ አክሬዲት ከሆኑ ዩኒቨርሲቲዎች ስለሆነ የሚመጡት ሬላቲቭሊ የተሻለ እንትን አለን። ከፍተኛ ትምህርት ላይ የምንሰራቸው ሪፎርሞች በጣም የተለያዩ ናቸው። ግን ከነኝ ውስጥ አንዱ ይሄ የራስ ገዝ እንትን የማድረግ ነው። እሱን በአዲስ አበባ ዩኒቨርሲቲ ዘንድሮ ጀምረናል። ሁለት አመት ሰጥተነዋል። ኦልሬዲ በጣም ብዙ እንቅስቃሴዎች እየተደረጉ ነው በአዲስ አበባ ዩኒቨርሲቲ። እሱን አንዴ በደንብ ጠንከር ያለ ኤክስፒሪየንስ ከእሱ ካገኘን በኋላ 9 ዩኒቨርሲቲዎችን ከፊታችን በሚቀጥሉት 2 አመታት እንደዚሁ ራስ ገዝ እናደርጋለን ብለናል። ሞስት ላይክሊ ብዙ ወሬ ሰምታችሁ ይሆናል ከማስከፈል ጋር የተያያዘ። በዚህ አመት ፎርማሊ መቀበል ያለብንን ተማሪዎች ከተቀበልን በኋላ በነበረ ስፔስ ወደ 1200 1300 ተማሪዎች ከፍለው እንዲማሩ አድርገናል። አክቹዋሊ ከጠበቅነው በላይ ነበረ ዲማንዱ። ሌላ ከዚህ ከእንትኖች ጋር በተያያዘ ሰርቲፊኬቶች ቴስት የማድረግ ነገር ኬርፉሊ እየሄድንበት ነው። የአቻ ግመታዎችንም ከውጭ ሀገሮች ጋር በሚያደርጉ ጊዜ እንዲያረጋግጡ እያደረግን ነው። ዳት አክሬዲትድ ከሆነ ዩኒቨርሲቲዎች ብቻ የሚመጡትን ነው የአቻ ግመታ የሚሰጡት እንጂ ዝም ብሎ ከየትም ከውጭ ዲግሪ አምጥቻለሁ ላለ ሁሉ የአቻ ግመታ የሚባል ነገር መስጠት መቆም አለበት ብለናል። ቢኮዝ ውጭ ሀገር ዩኒቨርሲቲ ማለት ሁሉም አክሬዲትድ ነው ማለት አይደለም። አክሰስን በሚመለከት ያለን ፕሮብለም በዚህ አመት በተለያየ መንገድ ራፍሊ ወደ 4 ሚሊዮን ከፕሮጀክሽኑ አንጻር ወደ 4 ሚሊዮን የሚሆኑ ተማሪዎች ከቅድመ አንደኛ እስከ ሁለተኛ ደረጃ ከጠበቅ ነው ያነሰ ነው። ዊ ሀቭ ሎስት አባውት 4 ሚሊዮን። ፓርት ኦፍ ኢት ከፕሮጀክሽኑ ስህተት ሊሆን ይችላል። ፓርት ኦፍ ኢት ግን ይሄ ግጭቶቹ፣ ድርቁ፣ ምን በሙሉ ተደማምሮ የፈጠረው ነው እና አንዱ ትልቅ ስራ ብለን የያዝ ነው እንደማንም ብሎ እንደገና አንደኛን ተማሪዎች ወደ ትምህርት ቤት መመለስ ነው። ከዛ አንጻር ከጠበቅ ነው ይመጣል ብለን ከጠበቅ ነው 27 ሚሊዮን 700 ሺ ወደ 23 ሚሊዮን 990 ሺ ነው ከአንደኛ እስከ 12ኛ ክፍል ድረስ ያለን። ተቋማዊ ነጻነትን በሚመለከት ቅድም ብየዋለው። ሌላው አንዱ ትልቁ ከዩኒቨርሲቲዎች ጋር ያለው እንትን ይሄ በተልእኮ መለየትና በአጠቃላይ የባጀት አጠቃቀማቸውን ሁሉ ከዛ ከተልእኮ ጋር የተያያዘ እንዲሆን ማድረግ ነው። እሱን በቅርበት እየተከታተልን ያለ ነው። ዩኒቨርሲቲዎች ላይ ግን ያደረግነው ይሄ ከኳሊቲ ጋር ያደረግነው እንቅስቃሴ 3 ፈተናዎች በዚህ አመት ተሰጥቷል። 12ኛ ክፍል መግቢያ ላይ አንድ ፊልትሬሽን አለን። ቀጥሎ ደግሞ የኤግዚት ኤግዛም አለ ዩኒቨርሲቲዎች ውስጥ። እሱ ሁለተኛው ፊልትሬሽን ነው። ራፍሊ ቁጥሩን ሰምታችሁ እንደሆነ አላውቅም። አሁን ደ ሞስት ሪሰንት ያደረግነው ገና ጥር ውስጥ ያደረግነውን ስንጨምር የግል ኮሌጆች የሚባሉት ከሚያስፈትኗቸው ተማሪዎች ውስጥ ራፍሊ ወደ 14% ነው የሚያሳልፉት። 86% ምናምን ኢዝ ኮምፕሊትሊ አውት ኦፍ ኢት።
أمنا لما جمر أجزي إنترانس إكزام جمرن لكفتنيا ديغري لمهير كماسترس الناقزة ولا لمي ود لمقبات لمي فلك تماري إنترانس إكزام جمرنال عندو تلك تقول كل جوش قارئ تعلن إيشو سنو إكزام لاي كتفت نوتوست ود 30% بتشان يالفوت ود ولتنيا ديغري لمقبات يتسطون انترانس اكزام يالفوت ود 30% ناتشو يلو مين غوري ديغري يالاتشو ماسترس نا لنتن ابلاي يادرغوت ايه انكلود ما يارغو يتينا انتموچن نو كتينا منستير غار تنغاغرن ميقتلو عامتن جمرالن بيكوز اوريدي نسو سطو نبر ود انتم بيهروت سو بتمر زرف يالو هي نو ولتنياو زرف يتينا زرف نو يتينا زرفن بميملكت አንደኛው እና ኢምፖርታንት የሆነው ስራ የናቶችን ጤና ማሻሻል ነው። የናቶችን ጤና ለማሻሻል 4-5 ኪ የሆኑ ኢንዲኬተርስ አሉ። አንደኛው በአጠቃላይ ምን ያህሎቹ ናቶች የቤተሰብ እቅድ ትሬኒንግ እና መዳኒትም ምንም ይወስዳሉ የሚለው ነው። አምና 76% ነበር ከፕሮጀክሽኑ አንጻር የተደረሰው። ዘንድሮ ለማድረግ የታሰበው በ2016 80% ነበር። እስካሁን ድረስ ባለው በ6 ወር እስከ 65% ደርሷል። ሶ በሚቀጥለው 6 ወራት ይደርሳል ተብሎ ይታሰባል። ሁለተኛው የእናቶችን ጤና የሚያሻሽለው የወሊድ ክትትል ነው። ቀድሞ ወሊድ ክትትል እስከ 4 ጊዜ ድረስ መመላለስ ከተመላለሱ ኢትዝሪዝነብሊ ዲሰንት ተብሎ ይታሰባል። ከዛ አንጻር አምና 79% ነበር የደረሰው። አሁን ዘንድሮ ለማድረስ የታሰበው 85% ነው። 66% ላይ ነው ያለው አሁን በ6 ወር። ቀጥሎ ያለው ይሄ በሰለጠነ ባለሙያ የወሊድ አገልግሎት መስጠት ነው። እሱም አምና ከነበረው ከፍ ብሎ ነው ፕሮጀክት የተደረገው ከ75% ወደ 78% 63% ላይ ነን። በቀዶ ጥገና የወሊድ አገልግሎት የሚያገኙ እናቶች 5% ማለት 8% ፕላን ተደርጎ 5% ላይ ተደርሷል። ከዛ በመጨረሻ እናቶችን ጤና ይተብቃል ተብሎ የሚጠበቀው የድህረ ወሊድ ክትትል ነው። እሱንም 93% ለማድረስ ታስቦ እስካሁን በ6 ወሩ 79% ደርሷል። all of them የሚያመለክቱት እዛ ፕሮጀክሽኑ ላይ መድረስ ይቻላል ትሩንክስካሲ እየተደረገ መሆኑን። ሁለተኛው የህፃናት ጤና ነው። ከጨቅላ ህፃናት ጤና ጋር ተያይዞ ያሉ ፕሮብለሞች አሉ። እንደተወለዱ የመታፈን ችግር ከባድ ኢንፌክሽን ወዘተርፈና እንደተወለዱ የመታፈን ችግር አጋጥሟቸው ያተነፋፈስ እርዳታ የተደረገላቸውና የዳኑ ጨቅላ ህፃናት ሽፋን ከ83% በሁለተኛው ሩብ አመት ወደ 85% ከፍ ማድረግ ታቅዶ ከዛም በላይ 87% ማድረስ ተችሏል። የኢንፌክሽን ህክምና የተደረገላቸው ጨቅላ ህፃናት ሽፋን ከ72% ወደ 73% ወደ 73.5% ከፍ ማድረግ ታቅዶ 28% ላይ ብቻ ነው ያለው በ6 ወር። ሲምፕሊ ኢፍ ትሬንዱ ኮንሲስተንት ከሆነ ዘን የምናስበው ቦታ አንደርስ ማለት ነው። ግን እነሱ ስፔሲፊክ ምክንያቶች ይኖራቸዋል። የጨቅላ ህፃናት የህፃናትና ጤና አገልግሎት ጥራቱን በመጠበቅ ለማስፋፋትና ለማጠናከር ለ115 ባለሙያዎችና ለከክሎች ለተወጣጡ ለ16 የህፃናት ስፔሻሊስቶች ስልጠና ተሰጥቷል። በድህረ ምረቃ የሚሰጠውን የአይኤምኤንሲአይ ትምህርት ለማጠናከር ስልጠና በወሰዱ 17 የጤና ሳይንስ ኮሌጆች ድጋፍና ክትትል ተደርጓል። የጨቅላ ህፃናት ህመሞች የተቀናጀ አስተዳደር አይኤምኤንሲአይ የአሰልጣኞች ስልጠና ለ32 የትግራይ ክልል ባለሙያዎች ተሰጥቷል። ሌላው ኢምፖርታንት የጤና ጉዳይ የክትባት ሽፋን ጋር የልጆች ጤና ጉዳይ የክትባት ሽፋን ጋር የተያያዘ ነው። ሁሉንም አይነት ክትባት በአገር አቀፍ ደረጃ ሽፋኑን 98% ማድረስ ታቅዶ እስካሁን ድረስ 80% ደርሷል። which is actually quite decent in terms of ገና የ6 ወር እንትን ስላለ። ዝቅተኛ አፈጻጸም ባላቸው ወረዳዎች የመደበኛ ክትባት ፕሮግራም ለማጠናከር 572 ሞተር ሳይክሎች ሊገዙ ታቅዶ 200 ሞተር ሳይክሎች ግዢ ተፈጽሞ ለክልሎች ተከፋፍሏል። የIPV2 የቅድመ ዝግጅት ስራ አጠናቆ ለስራው የሚያስፈልግ በጀት ከጋቢ ተገኝቷል።
የፖሊዮ በሽታ ስጋት ግምገማ በአዲስ አበባ ከተማ አስተዳደርና አማራ አፋር ኦሮሚያ ትግራይና ሶማሌ ክልሎች ተካሂዷል። የአክሰለሬትድ ካቻፕ ቫክሲኔሽን ፕላን ከ2019 እስከ 2022 ክትባት አግኝተው የማያውቁ ይሄ ዜሮ ዶዝ የሚባሉት የህፃናትን በመለየት ክትባት ለመስጠት የሚያስችል ሀብት ለማሰባሰብ ለተለያዩ ድርጅቶች ጥሪ ተደርጓል። የዚህ ስፔሲፊክ እንትን ኢምፖርታንስ ምንም ዶስ ሳያገኙ አራት አመት ከደረሱ በኋላ ሰም ኦፍ ዘ ክትባት አርኖት ወርኪንግ ዴርፎር ተከታትሎ እነኛን ዜሮ ዶዝ ላይ ያሉትን እንትን ማድረግ ያስፈልጋል። ለዛ ሪሶርስ በማፈላለግ ደረጃ ጥሩ ስራ ተሰርቷል። ከበሽታዎች መቆጣጠርና መከላከል አንጻር ለዚህ ሪፖርት 3 በሽታዎችን ነው ሪፖርት የምናደርገው። አንደኛው የኤችአይቪ ነው፣ ሁለተኛው የቲቪ እና ሶስተኛው የወባ በሽታዎችን። ኤችአይቪን በሚመለከት ወደ 3.2 ሚሊዮን ምርመራ ተደርጓል። በዚህ ፒሪየድ ፖዚቲቭ ሆነው የተገኙት 0.6 በመቶ ብቻ ናቸው። ከዚህ ውስጥ 82.4 በመቶ የዘረ ኤችአይቪ ሕክምና አገልግሎት አግኝቷል። ከኤችአይቪ ጋር በተያያዘ መጀመሪያ ሴሌክት ተደርገው ቴስት የሚደረጉትን 395 የሚሏቸው አሉ የሕክምና ሰዎች 95% አካባቢ ፖቴንሻሊ በዛ ይጠቃሉ የሚባሉትን የማስመርመር እንትን ከዛ ውስጥ እነኛን የማከም የታከሙት ደግሞ ምን ያህል ቫይረሱን የቫይረስ ሎዱን ሲግኒፊካንትሊ ቀንሰዋል በሚል ነኝ። ሶስቱን በ95% አድርገው የመጀመሪያውን በሚመለከት 85% ላይ ደርሷል። ያ 85% ፖቴንሻሊ ችግር ሊኖርባቸው የሚሉትን ደርሶ ለቴስት ተደርጓል። 98% ኤችአይቪ ፖዚቲቭ መሆናቸውን ያወቁ ህክምና ጀምረዋል። ፖዚቲቭ ከሆኑት ውስጥ ከነኚህ ውስጥ ደግሞ 96% ይሄ ከንትን በታች ነው የሚባለው 1000 ኮፒ ፐር ኤምኤል በታች ሆነው ህክምና ወረድቷቸው እዛ ቦታ ላይ ደርሰዋል። ሶ ኢን ዳት ሴንስ ይሄ 95 ሚሊዮን አትሊስት ሁለቱን ከዛም በላይ አድርሷል። በቲቪ ልየታ የተደረገው ፕላን የተደረገው 95 በመቶ ላይ እንደርሳለን ነበር። አምና 95 በመቶ ላይ ነበርን። ሶ በዛ ሌቭል እንደርሳለን ነበር ፕላን የተደረገው። 81% እስካሁን ተሰርቷል። ቲቪ በሽታ አክሞ ለማዳን ከታመሙት ውስጥ በአምና 84% አክሞ ማዳን ተችሎ ነበር። ዘንድሮ ፕላን የተደረገው 89% ማዳን ነው። ከዚሁ 78% ተደርሷል። ህክምናውን ያጠናቀቁ ከዛ በኋላ ምንም ህክምና የተሰጣቸውን መድኃኒትና ህክምና በሙሉ የወሰዱትን አምና 96% ለማድረስ ታስቦ አሁንም ፕላን የተደረገው አምና 96% ተሳክቷል። ዘንድሮም 96% እናሳካለን ተብሎ ነው የታሰበው። ከዚህ ውስጥ እስካሁን በስድስት ወር ውስጥ 90% ማሳካት ተችሏል። ፕሮብለም ያለን ኢንተርምስ ኦፍ ከነኚህ ሶስት ችግሮች ጋር የማሌሪያን የሚመለከት ነው። የላይኛውን ከርቭ ግሬይ ከርቡን እንደምታዩት የማሌሪያ ፕሬቫለንስ ሬቱ በሶስቱ አመቶች ከፍ ብሎ በሽታ የተገኘባቸው 1528 ነው። በ2016 ዓመተ ምህረት ከቴስት ከተደረጉት 4.5 ሚሊዮን። ሶ ይሄ ላይ የምታዩት ከ23% ወደ 33% ያደገው በ2014 እና 2016 መካከል ካሉት ሜጀር ትሬትስ ናቸው ተብለው ከሚታመኑት ህመሞች መካከል የጨመረው የዚህ የማሌሪያ እንትን ነው። መድኃኒትን አቅርቦትን በተመለከተ የመሰረታዊ መድኃኒት አቅርቦቶች በጤና ተቋማት በየደረጃቸው ከ76% በበጀት አመቱ መጨረሻ ወደ 87% ለማድረስ ታቅዶ ነበር እና በአቅርቦቱ አፈጻጸሙ 70.23% እና በፕሮግራም ደረጃ ደግሞ 87.33% መሆኑን ያሳያል።
አጠቃላይ የመሰረታዊ መዳህኒቶች አማካይ አቅርቦት አፈጻጸም 78.8% ታዘዘላቸውን መዳህኒቶች ሙሉ በሙሉ የህክምና አገልግሎት ካገኙበት ጤና ተቋም ያገኙት አካሚዎችን ብዛት ከ80% ወደ 85% ለማሻሻል ታቅዶ 89.7% ደርሷል ነው የሚለው። ባዮፋርማ ግሩፕ የተባለ የመንግስት ልማት ድርጅት ተመስርቷል። የእንስሳት ኢንስቲትዩት እና አዲስ የተቋቋመው ቪልድ ቫክስ ኢንተርፕራይዝ እንዲካተቱ ተደርጓል። አይ ቲንክ የሚኒስትሮች ምክር ቤት ይሄንን አጽድቀናል ዋይልጎ። የክሊንቶ ፋርማሲውቲካል ኢንዱስትሪያል ፓርክ ውስጥ ከኢንዱስትሪ ፓርኮች ልማት ኮርፖሬሽን ጋር በመነጋገር ለመጀመሪያ ደረጃ ግንባታ የሚውል 20,000 ካሬ ሜትር ቦታ ተረክቧል። የዝግጅት ስራ እየተሰራ ነው። ሶስተኛው የሴቶችና ማህበራዊ ጉዳይ ዘርፍ ነው። ሶሄ ከላይ የምታዩት እስክሪብቶ ነገር ያለባት እቅድ ነች። ቀጥላ ያለችው አፈጻጸም ነች። የገጠር መሬት ባለቤትነት የተረጋገጠላቸው ሴቶች ድርሻ የገጠር መሬት ባለቤትነቱን አውቀው ግን ሰርቲፊኬት የተሰጣቸው ነው። ይሄ ሰርቲፊኬት የተሰጣቸው 59.5% ለማድረስ ታስቦ 60% አግኝተዋል። እዚህ እስከ 100% ትንሽ ከፍ ያለ የስራ እድል የተፈጠረላቸው ሴቶች ድርሻ 36.9% አቺቭ ተደርጓል። የታሰበው 37% ነበር። እሱም ኢትስ ኦልሞስት 100%። የአንድ ማዕከል አገልግሎት ተጠቃሚ የሆኑ ሴቶች አንድ ማዕከል አገልግሎት ማለት የህግ የህክምና የሳይኮ እንትን ሰፖርት ምናምን የሚያገኙትን ሁሉንም በአንድ ቦታ ለማድረግ 50% ለማድረስ ነበር የታቀደው፣ 32% ማድረስ ተችሏል። የብድር አገልግሎት ተጠቃሚ የሆኑ ሴቶችን ድርሻ 37.3% ነበር ማድረስ የታሰበው፣ ከዛ በላይ 41.5% ማድረስ ተችሏል። የቀዳማይ ልጅነት ትምህርትና እንክብካቤ ያገኙ ህጻናት ምጣኔ 58% ለማድረስ ታስቦ 56% መድረስ ተችሏል። በመደራጀት መብትና ጥቅማቸውን ያስጠበቁ ሴቶች ድርሻ 34% ለማድረስ ታስቦ 40% ነው የተደረሰው፣ ወደ 117% ከታርጌቱ 17% በላይ ተገኝቷል። ከሴት ልጅ ግርዛት ነጻ የሆኑ ቀበሌዎች ሽፋን 37.7% ለማድረስ ታስቦ 38.9% ደርሷል። ይሄ ሲግኒፊካንት አቺቭመንት ነው። እየሰፋ ከሄደ ዜን ከዛ ጋር ተያይዞ ያሉ ኦል ካይንድስ ኦፍ የሄልዝ ኮምፕሊኬሽንስንም እንትን ያደርጋል። በተሃድሶ አገልግሎት የስራ እድል የተፈጠረላቸው ሴቶች ፕላኑ 26% ነበር፣ አፈጻጸሙ 36% ነው። የተሃድሶ አገልግሎት አግኝተው የተዋሃዱ ህጻናት ምጣኔ ፕላኑ 81% ነው፣ ኦልሞስት 81% ነው አፈጻጸሙ። በሀገር ውስጥ አማራጭ ፕሮግራሞች የተደገፉ ህጻናት ምጣኔ 62% ታስቦ 71% ነው የተገኙ። ማህበራዊ ጉዳዮችን በሚመለከት ከጎዳና ላይ ተነስተው ወደ ማህበረሰብ የተቀላቀሉ የተዋሃዱና የተቋቋሙ ዜጎች ፕላን የተደረገው 49,000 ነበር፣ 54,000 288 ሞር ኦር ሌስ ወደ 5,000 ተጨማሪ ከታሰበው ወደ ማህበረሰብ ለመቀላቀል ተችሏል። በማህበረሰብ አቀፍ እንክብካቤ ጥምረቶች 690 ነበረ ፕላን የተደረገው፣ 71% ነው አቺቭ የተደረገው። በጥምረቶች አማካኝነት የሲሲሲ የሚባለው ነው። በጥምረቶች አማካኝነት ከማህበረሰብ በተሰበሰበ ሀብት ድጋፍ የተደረገላቸው ድሃና ተጋላጭ ዜጎች ፕላን የተደረገው 125 ነበር፣ ከፕላኑ በላይ ነው አቺቭ መድረግ የተቻለው። በተፈጥሮና ሰው ሰራሽ አደጋዎች ጉዳት የደረሰባቸው ድጋፍ ያገኙ እሱ ሰልትል ቢትሌስ ከ4.6 ሚሊዮን ነበረ እንደርሳለን ተብሎ የታሰበው ኦር የተፈናቀሉት እና ድጋፍ የሚያስፈልጋቸው ግን 3.7 ብቻ ነው ያደረግነው፣ ወደ 80% ነው ስቲል። ለችግር ተጋላጭ የሆኑና የስነ ልቦና የማህበራዊና ሌሎች የተሃድሶ አገልግሎት ተጠቃሚ ቤተሰቦች ድርሻ 7% ለማድረስ ታስቦ 5% ላይ ነው ያለ ነው። ለስድስት ወር ይሄም መጥፎ አይደለም። በሚቀጥለው ስድስት ወር
مدرسة شالال مالتنا مسرتاي مهبراي غلط تكامي هونو أكال غداتينيوش كبلان بلاينو يتسرع 40% لما درسنا بريتاسو 43% درسوال سلطان أغنيو ناود سرعي سمارو أكال غداتينيوشن 36% لما درسنا بريتاسو 42% again 37% كغبو بلاي درسوال بهجوت من قد دمبرنس يشاقر ويتوازو يهجوت سووش زوور تغوجي هونو زيغوشن دقاف بمادرق ودهبرت سبن دي كلاكالو يتدرقو زيغوش زي با human trafficking تنادرقو هلونم لمدرس تجولال يوتاتوشن اقاتو تغبرا قدهوشن بمي ملكت በመደራጀት መብትና ጥቅማቸውን ያስገኙ ወጣቶች ቀደም በሴቶች ላይ ያልነው አሁን በወጣቶች ላይ ነው ፕላን የተደረገው 29% ነበር 28.7% ደርሷል በበጎ ፈቃድ አገልግሎት የተሰማሩ ወጣቶች ብዛት 22.5 ሚሊዮን ነበር ፕላን የተደረገው 23.7 ሚሊዮን ወጣቶች በበጎ ፈቃድ ስራዎች ላይ ተሳትፈዋል በወጣቶች የበጎ ፈቃድ አገልግሎት ተጠቃሚ ሆነው የማህበረሰብ ክፍል ፕላን የተደረገው 53.3 ሚሊዮን የሆነ የማህበረሰብ ክፍል በአንድ መልኩ ወይ በሌላ በእነኚህ ወጣቶች ተሳትፎ ተጠቃሚ ይሆናል ተብሎ ይታሰባል ግን የተወሰነ ኤስቲሜት ነው ግን ከ53.3 ተጠብቆ 55.8 ሚሊዮን ህዝብ ኢን ዋን ፎርም ኦር አናዘር ከእነኚህ ወጣቶች የበጎ አድራጎት ስራ ተጠቃሚ ይሆናል ባካቶ ትግበራ አቅማቸው የጎለበተ መንግስታዊ ተቋማት ድርሻ 75% አስቦ 73.6% በወጣቶች የተከናወነ የበጎ ፈቃድ አገልግሎት በገንዘብ ሲተመን ይሄ የበጎ ፈቃድ ስራን እንተርጉመው ብንል በገንዘብ ፕላን የተደረገው 16.3 ቢሊዮን ብር ነበር 17.7 ቢሊዮን የሚገመት ሰርቪስ ነው ፕሮዲዩስ ያደረጉት ወደ ሶሻል ኢንተርፕራይዝ ያደጉ የወጣት ስብዕና ልማት ማዕከላት 21 ነበር የታሰበው 21 አቺፍ ተደርጓል 100% በወጣቶች ተዘዋዋሪ ቡድን ፈንድ ተጠቃሚ ሆኖ ወጣቶች ብዛት 751056 ነበር የታሰበው 751634 ወይም 102% አቺፍ ተደርጓል በባህልና ስፖርት ዘርፍ የኢትዮጵያ ባህል ከማልማትና በማስተዋወቅ ለሀገረ መንግስት ግንባታ ተገቢውን ሚና እንዲጫወት ለማድረግ ነው የባህልና ስፖርት ዘርፍ የሚሰራው በዚህ ዙሪያ ለሀገረ መንግስት ግንባታ የሚጠቅሙ የብሔር ብሔረሰቦች የጋራ ባህላዊ እሴቶች በማጥናትና በመጽሐፍት መልክ በማሳተም ለጥናትና ምርምር ለትውልድ ግንዛቤ ለማስጨበጥና ለማስተላለፍ ታትመው እንዲሰራጩ ተደርጓል። ሀገር አቀፍ ኢትዮጵያውያንን የአብሮነት እሴት ለማጠናከር የሚረዳ ጥናታዊ ጽሑፍ ተዘጋጅቷል። በተለያዩ ዘዴዎች ከ40 ሚሊዮን በላይ ህብረተሰብ ግንዛቤውን የማስፋት እንዲሁም የጋብቻ ባህላችንን ከማጠናከርና የፍች ማህበራዊ ቀውሶችን ለመቀነስ አስተማሪ የሆነ የሺ ጋብቻ ካርኒቫል እና ኤክስፖ ተዘጋጅቷል። የመጥፋት አደጋ የተጋረጠባቸው የባህል መድኃኒት እጽዋት ለመንከባከብ በየም አንድ ማዕከል ተገንብቷል። ብሔራዊ የመረጃ ሀብቶቻችንን የሆኑትን ጥንታዊ ጽሑፍ፣ መዛግብት፣ ኦዲዮ እና ቪዲዮ በዘመናዊ ስፍራ ለጥናትና ምርምር የሚረዳ አንድ ህንጻ ተገንብቶ ስራ ላይ ውሏል። በዚህ 6 ወር ጊዜ ውስጥ ተጠናቀቁ። በተመሳሳይ መልኩ የብሔር ብሔረሰቦችና ህዝቦች ቋንቋዎችን በማልማት ተጠቃሚነትና ተደራሽነቱን ለማሳደግ የሚረዳ ፍኖተ ካርታ ተዘጋጅቷል። በትርጉምና አስተርጓሚነት ዙሪያ በሁለተኛ ዲግሪ ከትምህርት ሚኒስቴር ጋር ስምምነት የማድረግ እንዲሁም 8 ዩኒቨርሲቲዎች ጋር በመተባበር ባሉ ብዙ ቋንቋ ተናጋሪ ወይም መልቲሊንጓል ተማሪዎችን መልምለው በመጀመሪያ ዲግሪ ደረጃ ትምህርት እንዲሰጡ ስራተ ትምህርት ወይም ካሪኩለም በማዘጋጀት ተግባራዊ ማድረግ ተችሏል። ቋንቋዎችን በዲጂታል ቴክኖሎጂ ለማደራጀት ከኢትዮጵያ አርቲፊሻል ኢንተለጀንስ ኢንስቲትዩት ጋር በጋራ ዘርፉ እየሰራ ነው። ሌላው ከባህልና ስፖርት እንትን ከሚሰራቸው ስራዎች ውስጥ የጥበብ ፈጠራ ኢንዱስትሪ ገበያን በማጎልበት ተጠቃሚነትን ማሳደግ ነው። የእደ ጥበብ የተፈጠሩ ገበያዎች 300 ለማድረስ ታቅዶ 204 ተከናውኗል። ብራንድ ያገኙ ምርቶች በዚህ በእደ ጥበባት 5 ነበር የታቀደው 5ቱን ለማሳካት ተችሏል። የሥራ ዕድል ፈጠራ በዚህ ዘርፍ ዙሪያ በእደ ጥበብ ማለት ነው
393500 ነበር የሥራ ዕድል ይገኛል ተብሎ የታቀደው እስካሁን ድረስ በ6 ወር 272727 ተገኝቷል። የኪነ ጥበብ ትርኢት ኤግዚቢሽን ፌስቲቫል የማዘጋጀት አንዱ ሥራ ነው። 14 አስቡ 14ቱ ተሰርቷል። በኪነ ጥበብ የገበያ ግንኙነቶች 70 ታስቦ 55 ተገኝቷል። በዋናነት በተለይ ፍጹም ተታስበው ይመስለኛል ስንት ብር አገኙ የሁሉ ተደምሮ ነው የምትለው። ከዛ ውስጥ በእደ ጥበብ የተገኘው ገቢ የታሰበው 62.1 ሚሊዮን ይገኛል ተብሎ ነበር። 57.8 ሚሊዮን very close to the plan ተገኝቷል። የጥበብ ፈጠራ ኢንዱስትሪ መሰረተ ልማትን በማስፋፋት የሚሰጡ አገልግሎቶችን ደረጃ ማሳደግ ሌላው ስራ ነው። የብሔራዊ የእደ ጥበብ የልህቀት ማዕከል ግንባታ ከተቀላላ የግንባታው 15% ለማከናወን ታቅዶ የተሰራው አፈጻጸሙ 9.5% ነው። ለዛ ዝግጅት የሚሆኑ ስራዎች እየተሰሩ ነው። በክልሎችና ከተማ አስተዳደሮች የጥበብ ፈጠራ ኢንዱስትሪ መሰረተ ልማት አፈጻጸም 73 ሞዴል የእደ ጥበብ ማምረቻና መሸጫ ማዕከላትን አገልግሎት እንዲሰጡ ለማድረግ 55% ለመድረስ ታቅዶ 75% ማድረስ ተችሏል። ከፕላን በላይ የነባርና አዲስ የፈጠራ አርት መሰረተ ልማትን ቁጥር 509 ለማድረስ ታቅዶ 475 ወይም 93% ለማድረስ ተችሏል። የፈጠራ አርት ተቋማቶችን ቁጥር ከ10 ወደ 49 በማሳደግ እንዲደራጁና አገልግሎት እንዲሰጡ ለማድረስ ታቅዶ ከ10 ወደ 14 እንዲደርሱ መድረስ ችሏል። የኢትዮጵያ ብሔራዊ ቲያትርና አዲስ ህንጻ ግንባታ ሌላው ከዚህ ከአርት ጋር የሚሰራው ስራ ነው። የብሔራዊ ቲያትር ባለ 11 ወለል ህንጻ እየተገነባ መሆኑ ይታወቃል። አፈጻጸሙ 9% ነው። በ2017 ለማጠናቀቅ ነው አጠቃላይ የሚሰራው። ግን ከዛ በተጨማሪ የድሮን ቲያትር ቤት የጣራ አድሳት የማድረግ በቅርስነትም እንዲመዘገብ የማድረግ ስራ እየተሰራ ይገኛል። ከስፖርት ጋር በተያያዘ የስፖርት ማዘውተሪያዎችን የመስራት እንቅስቃሴ በጠቅላይ ሚኒስትሩ አማካይነት እየተሰሩ ነው። ከዚህ ውስጥ በአንድነት ፓርክ 1፣ በልደታ ክፍለ ከተማ 4፣ በቢራራ 1፣ በአዲሱ ቤተ መንግስት የካ ወረዳ 10፣ በድምሮ 16 የእግር ኳስ መጫወቻና የስፖርት ማዘውተሪያ ቦታዎች ተገንብተዋል። በ2016 በጀት ዓመት 6 ወራት በልደታ ክፍለ ከተማ 2 እየተሰራ ይገኛል። ከትላልቅ የስፖርት ተቋማት አንጻር አዲስ አበባ ስቴዲየም አሁንም 98% ላይ ነው ያለው አፈጻጸሙ። ዘንድሮ ያልቃል ተብሎ ይጠበቃል መሰለኝ። ዛትስ ዋይ ዘ ፕላን ኢዝ 100% ግን 98% ላይ ነው። የስፖርት አካዳሚ የውሃ ጉድጓድ ቁፋሮና ኤሌክትሮሜካኒካል ግንባታ እሱም 100% ይደረሳል ተብሎ ታቅዷል ግን 98% ላይ ነው። በአትሌት ጥሩነሽ ዲባባ አትሌቲክስ ማዕከል የጥልቅ ውሃ ጉድጓድ ቁፋሮ ያልቃል ተብሎ አልቋል። ማህበራዊ ሴክተሩ በዚህ ላለፈው 6 ወራት ከአምና ጀምሮ የጀመርናቸው የሪፎርም ስራዎች አሉ። የስራ እድል ፈጠራ ስራውን በፈለግነው ደረጃ ለማስኬድ ያስችላሉ ያልናቸው እነዚያን ሪፎርሞች ወደ ተሟላ ተግባር የመቀየር ስራ ነበር። እሱ ይበልጥ ተጠናክሮ የቀጠለበትና መሬት መውረድ የጀመረበት ያንዳንዱን ተጠቃሚ ለመድረስ የሚያስችል ስርዓት የዘረጋንበት ወቅት ነበር ብሎ መውሰድ ይቻላል። እንግዲህ የስራ እድል ፈጠራው በአንድ በኩል ስርዓት የመዘርጋት፣ በሌላ መንገድ የስራ እድል ፈጠራ ስራው ጥራት እንዳይኖረው ያደርጉ የነበሩ ችግሮችን ነቅሶ ለመፍታት የሚያስችሉ አቅጣጫዎቻችን ላይም ትኩረት እየሰራንበት ነው። ለምሳሌ ማንኛውም ዜጋ ክህሎት ኖሮት የንግድ ስራ ክህሎት ኖሮት ወደ ስራ መግባት አለበት የሚል አቅጣጫ አስቀምጠናል። ይሄን አቅጣጫ ብቻ አርገን ልንተው አንችልም። መሆን ያለበት ይሄን አቅጣጫ ወደ ስራ ለመቀየር ዜጎች ክህሎት እንዲኖራቸው የኛን የስልጠና ተደራሽነት ማስፋት አንዱ አቅጣጫ ነበርና ከዛ አንጻር አንደኛው የአንተርፕረነርሺፕ ልማት የስራ ፈጣሪነት አስተሳሰብ ጋር የተያያዙ
سوت کور که لطوش من لاتش ولی تکرات عدرگو مسرات نویه عدیست قام که مگم بات جمرات قامو سرعت زرگتو که سلت آن سرعت و گرم شری تکنیک نه مایت قامت نه چول زیت لکمینا ینور اتشار بلندی استن و که لوت مر یسردل اندینورن لیلانیاو یه انترپرنشیپ لماتین استیتیوتون آن نزیه کالات و دسراندیگا بو به مدرک رگد یاسکمت نو اقتدار بالفوس دست ورد بدام ترولی بال به میچل درجه و دسرع یک باب بتن دو نمایت انشالله اندنت ابام مست میلیونی میهنو زیگوچن باج اجر سلطان آوچ مدرس ل مدرسه کردن اندنت ابولت میلیونی میهنو زیگوچن یا اجر سلطان آوچ سه تگامی مدرکی چالن بسنوی نبرو یه کلال یه مثال نگرگن بزوجی اینترپرایزوچ تمسرت وی بال نه بزرگ رکت سهیدو یه میکس مبتون ایتا یا گد منبر. ایه اینن لامکایر ناسو و دسر عالم سیگبا. عدیسی ماک عالم استنام میگبا. لذی عالم بهک از گجت نورتن دیگبا مدرک. یه گب بتن عدیس عالم به بکات اندیوت عالم مدرک یاست چلالی بزرگ نگردم مرد ایت بیهونم. کنترلک از چای هون ایتا یفتر عالنا اندوزیگا یه جمر نوسرانو. بازیهو مسیرت یه تکنیک نامویا سلت آن سرعتون کاین تنوال مالتنو. سوزیگوچ لاترگزی میهن لامده به نسلت آن اون نزیت قوامت سیمتو یه بیزنس یسرع کهلوتاچون ماسادگن چمرو سیمتو ممرک اچاو یه میسرو و ده گبه او عالم مک علاق علیم میچلو کوبانی آچون وی مینترپرایز وچن فترامات آتنوی میهنو. لذا یه میهن که حساب معقول به چه جمروس کمرت مامرچا ماکلاتن دین ور آتشونو یالنو لطیا به آنس عرایت اگه امیت آتشون دید درد جونیالنو نزیکو درج ادغتی یاسایونو یالوتن نه یه سیهن اندامنگستی اسکمت نگت اجازم بلو سرادل مفتر بچه سایهن میهنو زاری تایتونه گلم میل سایهن کت این نتیالو زلایک نتیالو تراتیالو شرا مفتر یه میاسچل یک هلوت بالا بیتم اندیهونو مدرگنوش و یه هلوت بالا بیتم نتاشو زلایک نتنه ارگاگت البزام شرط لالفوت سدستورات یال نبتن کج امرن کفیال افت از امرل یال نبتن وقت کج امرن به اگر است نه به وچ سراسر میرید تکنولوژی که دم مسیل سرالای اول نو تکنولوژی ادغت هلو و ده حلت تیغ او یه ادغت مرفت شگ اگرال مالت نو ورژن توی آل نو آل نیا بازیهو مسیرت آن نت آرت میلیون لمیهانو زیگوچ یه سراد لیت فت اربت نو هی حلی من ناساو یه مرجات آرت درجه آنم چه مری ارگاگت آهاز نو هی آهاز لیام یه زندرو انگری و ده حل تیم رفته شگرو یه اگر است یه سرادل فترانم میهنی و اگر یه سراسر ریتن بدام بتش علی درجه اندن فدزم یه گزن نویلو تکنولوژی شو و دلیلا یه لایک اندیگم رفته شگرو اینن مسیرت ادرگن به و اگر سراسر ریت یه سبات ور احاز کوسدن و ده حل اسمت و سلاسشی یه میت اگساول کنال انگری یه سالت انا بدن بیت زجاج سوم علت نو سنلکم زنبلا نایدلم بند بکول که لوتی علتشو زی گوچندیه دو لمادرگیم میاسچل زگجت کاغرات گازم من نتفرار منو دموزاتشون تکمچون چمروس و عدد دیسم درش کاغرات لای من دزیهو بس دستورت هچ آماری سراسرتنال حلت عدد دیسم من نتوچن تفرار منال بنگل لایالو و دعارت گدما بهیدت لایالو سم من نتوچالو به قطعه راست میتقاللو یه من دنو میفتر لندن عدد دیسم درش آوچن نگینالن حلت تیغ عدد دیسوچو سم من نتوچ یه سالت آن نه بکافی لی سالت آن ای سوهای لی میبالله. عهونی من لکاو بعد مزنجو که بیت وست سراغاری تعجو. سوم بیهون سالت آن ای فل گالی راسوی خونه سالت آن نه لذای میهون سرانو سن سرای کوی نامالس مسازی. کدومیان سهود دنبلو کوتار بچاید لمیه نهال سولاکن بچا سایهون به زلاق اینت
የሚቀጥል ቀጥል ስርዓት ግንባታ ማብሮት አለ ማለት ነው። ስርዓትም እየገነባን በተገነባው ስርዓት ውስጥ ደግሞ ዜጎች ተጠቃሚ እንዲሆኑ ለማድረግ የሚያስችሉ ምቹ ሁኔታዎችን እየፈጠርን ማነቆችንም እየፈታን በተወሰነ ደረጃ ከባለድርሻ አካላት ጋር በምናደርጋቸው ስምምነቶች ከሀገር ውስጥም በውጭ ሀገር ካሉ ወይም እዚህ ኢትዮጵያ ውስጥ ፈቃድ አውጥተው ከሚገኙ ባለድርሻ አካላት እና በውጭ ሀገራትም ካሉ ባለድርሻ አካላት ጋር ሆነን እየሰራናቸው ያሉ ስራዎች አሉ። ለምሳሌ የፋይናንስ ማነቆን ለመፍታት ከኛ የፋይናንስ ተቋማት ጋር ሆነን በተለይ ደጋግመን እንደምናነሳው ከልማት ባንክ ጋር ለዚሁም ከተወሰኑ የመንግስትና የግል ባንኮች ጋር ተቀራርቦ መስራት የጀመርናቸው አሉ፣ ማይክሮ ፋይናንስ ተቋማትን ጨምሮ። ይሄ ቴሌግራም በቅርቡ ያደረግነው ስምምነት አለ። ለዜጎች ብድር በማቅረብ ረገድ የተሻለ ተደራሽነት እንዲኖራቸው ለማድረግ አዳዲስ አሰራሮችን ጨምሮ፣ ምክንያቱም አዳዲስ ወደ ስራ የሚገቡ ዜጎች ፋይናንስ አይኖራቸውም፣ የሚያስይዙት ሀብት አይኖራቸውም። ሀሳብ ግን አላቸው፣ ጉልበት ያለው ሀሳብ። ሶ ይሄ ሀሳባቸው ማስያዣ ሆኖ እንዲያገለግላቸው ለማድረግ የሚያስችል ስምምነት አለ። የመጀመሪያዎቹን ወደ 400 ገደማ የሚሆኑ ሊሸጥ የሚችል ሀሳብ ያላቸው ባንከብል የሚሉቱ ማለት ነው፣ ከሀሳብ አልፎ ደግሞ ምርት ማምረት የጀመሩ አዳዲስ ፈጠራ የታከለባቸው ቴክኖሎጂዎችን ማውጣት የጀመሩ ወጣቶችን የዚህ ስርዓት ተጠቃሚ ለማድረግ የሚያስችሉ በርካታ ወይም ረዥም ርቀት የሄዱ ስራዎችን ባለፉት 6 ወራት ስንሰራ ቆይተናል። ተጠቃሚነታቸው ይቀጥላል ማለት ነው። የነዚህ ወጣቶች ብቻ ሳይሆን ሌሎች የህብረተሰብ ክፍሎችንም በዘላቂነት ተደራሽ የምናደርግበትን ስራ ዘርግተናል። ሌላኛው ሙሉ ለሙሉ ወደ ስራ ያስገባ ነውና ባለፈው ስንሰራበት የነበረው የመሸጫ የሚባለው ቦታ ነው። ሶ አሁን የዲጂታል የኢኮሜርስ ፕላትፎርሙ ሲለማ ቆይቷል፣ ተዋውቀዋል። በዚህ ስርዓት ደግሞ መጠቀም የጀመሩ ኢንተርፕራይዞች ተፈጥረዋል ማለት ነው። ምርታቸውን በዚህ ስርዓት እያስተዋወቁ ያሉ ወደ 1000 ገደማ የሚጠጉ ኢንተርፕራይዞች ገብተዋል። ብዙ እንጠብቃለን። ገና መረጃውም ኖሯቸው የበለጠ ወደዚህ እንዲመጡ እናስባለን። ሶ ይሄ ዘመኑ የቴክኖሎጂ ነው። ምርቶቻቸውን በቴክኖሎጂ እንዲሸጡ ያስችላቸዋል። ግንባታም አስጀምረናል። ኢትዮጵያ ውስጥ ያሉ ኢንተርፕራይዞች በሙሉ ጥራት ያለው ምርት ማምረት የቻሉ ኢንተርፕራይዞች በሙሉ ምርቶቻቸውን የሚሸጡባቸው ስፍራዎች ይኖራሉና ለዚህ የሚሆን ፊዚካል ግንባታም አስጀምረናል ባለፈው 6 ወር። ስለዚህ ስርዓት እየዘረጋን በተዘረጋው ስርዓት ተጠቃሚ እንዲሆኑ እያደረግን ማነቆ የሆኑባቸውን ጉዳዮች ደግሞ ደረጃ በደረጃ ለማቃለል የሚያስችሉ ስልቶችንም ጭምር ተግባራዊ ያደረግንበት ጊዜ ነበር። ያለፉት 6 ወራት ማለት ይቻላል በኢትዮጵያ የውጭ ግንኙነት ታሪክ እንዲሁም በዲፕሎማሲያዊ መስክ ትልቅ ምርታ የታየባቸው ወራቶች ናቸው ማለት ማጋነን አይሆንም። እነዚህ ቁጥሮ ማስቀመጥ ይቻላል። በአንድ በኩል በተለይ ከልማት ከእድገት መሻታችን አንጻር ተያይዞ አዳዲስ የዓለም የኢኮኖሚ እና የማህበራዊ ስብስቦች አካል ለመሆን ባደረግነው ጥረት ዋነኛነት የብሪክስ አባል መሆናችን ትልቅ እርምጃ ነው። የብሪክስ አባል መሆን እንዲሁ በአባልነት ብቻ የተገኘ ጸጋ አይደለም። ብዙ ስራን የጠየቀ እንዲሁም ደግሞ የብዙዎቹን አገራት ይሁንታ ያገኘ የኢትዮጵያን የፖለቲካ በተለይ የውጭ ግንኙነት ፖለቲካ አድማስ ያሰፋ ደረጃውን ደግሞ ከፍ ያደረገ ነው። ስለዚህ ይሄ አንዱ እና ትልቁ ስኬት ነው ለማለት ይቻላል። ሁለተኛ፣ ኢትዮጵያ በታሪክ አጋጣሚና ስብራት የወደብ ባለቤት አይደለችም። የባህር በር እንደ ሀገር ያስፈልጋታል። ከታሪካዊ መንደርደሪያዎች ብቻም ሳይሆን
ሁለት አስገዳጅ ወይም ኮምፔሊንግ ምክንያቶች አሉ። አንደኛ እንደሚታወቀው አካባቢያችን ጂኦፖለቲካ ጥንቅሩ እና ዳይናሚክሱ ውደቱ እጅግ አስቸጋሪ ነው። የብዙ ሀገራት መተላለፊያም የብዙ ሀገራት ደግሞ የተለያዩ መስፈሪያ ቦታ ሆኗል። በዚህ ስሌት በተለይ የተለያየ ሪዮትና አመልካከት ያላቸው ሀገራት የሚገኙበት እና በዚህ አካባቢ ደግሞ መስፈር የሚፈልጉበት እንዲሁም የሰፈሩበት ቦታ በመሆኑ የነዚህን የተለያየ አመለካከት ያላቸውን አገራት ችግር ተሸካሚ ልንሆን አንችልም እንደ አገር። በመሆኑም ከቀጥታ ብሔራዊ የጸጥታ ጉዳያችን ከህልውናችን ጋር የተያያዘ ነው። ስለዚህ የባህር በር መጠየቅ፣ የባህር አክሰስ መኖር ለኢትዮጵያ ሌጂትመት ወይም ህጋዊ የሆነ መጠይቅ ነው፣ ፍትሃዊም ነው። ምክንያቱም ህልውናችን ከዚሁ ጋር የተቀራኘ በመሆኑ። ሁለተኛው ዋና ምክንያት ደግሞ ኢኮኖሚያዊ ምክንያት ነው። የሀገር በተለያዩ የትራንዚሽን ወይም ደግሞ የሽግግር ውደቶች ውስጥ ሆኖ ነገር ግን እድገቱ ከፍ እያለ ሄደ ነው። ለብዙዎቹ ተአምርት ነው፣ ሚራክል ነው። ነገር ግን እውነታው ሀቅ ደግሞ እያደግን። ስለዚህ እድገታችን የሚያመጣው መሻት ፍላጎት አለ። መሸጥ መለወጥ፣ በዓለም አቀፍ ንግድ ትራንዛክሽን ውስጥ መግባት አለብን። እንደ ሀገር ሶሊድ የሆነ ኢኮኖሚ ይኖረን ዘንድ ከሌሎች ሀገሮች ጋር ያለን ኢንትራክሽንና ተራክቦት ከፍ ይል ዘንድ ኮመርሻል የሆነ ትራንዛክሽን ያስፈልገናል። እድገታችንን የሚመጣ በዚህ ምክንያት አክሰስ ያስፈልገናል። ስለዚህ ይህንን መሻታችን ይህን ፍላጎታችን የዓለም አቀፍ ህብረተሰብ እንዲረዳና እንዲያውቀው የኢትዮጵያን ሌጂትመት ጥያቄ በተገቢው መንገድ እንዲገነዘብ እንዲረዳ ያደረግንበት ኩነት ነው ለማለት ይቻላል። ስለዚህ ይሄ ትልቅ እምርታ ነው ለማለት ይቻላል። በሶስተኛ ደረጃ በኢትዮጵያ ላይ ብዙ ተጽዕኖች ተከስተዋል። ከጸጥታ ጉባኤ ምክር ቤት ጀምሮ እንዲሁም ደግሞ ከዓለም አቀፍ የሰብአዊ መብት ድርጅት ጋር ተያይዞ ውጣ ውረዶች ነበሩ። በተለይ ባለፈው 6 ወር በሰብአዊ መብት ዙሪያ በኢትዮጵያ ላይ የኤክስፐርቶች ቡድን ተሰይሞ ይህንን ይመረምር ይመለከት ነበር። የኤክስፐርቶች ቡድን ግን ስራውን እንዲያጠናቅቅ እንዲያቆም ማድረግ መቻሉ አንድ ስኬታማ ውጤት ነው ለማለት ይቻላል። አራተኛው እንደሚታየው አካባቢያችን የትርምስ አካባቢ ነው። ፌልድ ወይም ደግሞ የወደቀ መንግስት የሚገኝበት ሪጅን ነው አካባቢ ነው። በብዙ መከራና ትርምስ ውስጥ የሚያልፉ ሀገሮች ደግሞ ያሉበት ነው። ነገር ግን የኢትዮጵያ የፖለቲካ የኢኮኖሚ ሊቨሬጅ ደግሞ ከፍ ያለ ነው። ስለዚህ በአካባቢው የሚታዩ ትርምሶችን፣ ግጭቶችን በሚመለከት እንደ ሪጅኑ ትልቅ ሀገር የምንሸከመው ሪስፖንሲቢሊቲ ወይም ኃላፊነት አለብን። ለዚህም ነው ሱዳን እንዲህ አይነት ችግርና በሳ ውስጥ ገባ። ማን ይገምትና ይጠብቅ ነበር ይህንን? ስለዚህ እንደ ጎረቤት ሀገር ትስስራችን ብርቱ ሂስቶሪካል ትራዲሽናል የሆነ ትስስር ያለን በመሆኑ በሱዳን የተፈጠረውን ችግር ቢያንስ ባለን አቅምና ኃይል በዲፕሎማሲያዊ መንገድ መፍትሄ እልባት ያገኝ ዘንድ ብዙ ጥረት ክቡር ጠቅላይ ሚኒስትር አብይ እንዲሁም ደግሞ በውጭ ጉዳይ ሚኒስቴር ባሉ ኦፊሻልስ እና በተለያዩ መንግስታዊ አካላት ጥረት ተደርጓል። ጥረቱ በኢጋድ በኩልም የሚከናወን ነው። ባይላተራል በሁለትዮሽ በኩል ደግሞ በመከናወን ላይ ያለ ነው።
نالات اهون فريلا ينورو يشيل هونال نجرجن يفرتاشن تراتاشنجن ليكوتر ناليتا كاسيا ميشنو بزي زوريا يمن غفا باتنمي هون سلازي نزي وانا يمي بارو كنوغونوش ناتشو بداس كداسيا جدوغارتي زوريا لون يهن ويتون بمسكتل درجة منهم كو the fact on the ground يتلي يبي هونم ونتاو بمريتو لاي يمي تاي يمي داسس يمي تشبت بي هونم نغرغن يجدد ها دبلوماسيا ينغ دبلوماسيا يمفتي يمي اسفل غوبومونو يتيبيا تلك جستشر بمسايت تلك اكبرتنا من بركت بمسايت كا تاشنياو تفاسس اغارات غار بزي زوريا ويت ادرغالچ قدم سيل بالفو جولاي كبر تقلاي مينستر يادرغوتن غوبنيت بمنتراس سكارات زور يقطلو ويتوش تكاهدوال اهونم بنسو بكل زغجو بميونو بتيزي ويت لمادرغ منغزي ايتيوبيا زغجوتنا باتقالاي ايهي من معرفت نو لايتيوبيا what is the impact وتيتو مندنو لايتيوبيا اندنيا إثيوبيا انداغر يتاريخ مسارات يالات عندهم رغمو اوبريشنالي هنا استدادرنا منغست يالات مفصم مكون يمياشل استدادر يالات يمهونون ياكل يي براسو لإثيوبيا يالو ليفرج ويم دمو يسبت هايل كفتنيا مهونون ياينبت عندو تلقو كنوون ويم وتيتنا امباكت ይሄነው ለማለት ይችላል በመናነሳቸው ከህልውና ጋር የተያያዙ መሻቶች ወይም ፍላጎቶች አንጻር ኢትዮጵያን በተለይ ከባህር በር ጥያቄ ጋር ተያይዞ ኢትዮጵያን ፍላጎት መስማት ማዳመጥ መገንዘብ ማወቅ የሚፈልገው ቁጥር ጨምሯል ምክንያቱም ለጅትመት ጥያቄ ነው ስለዚህ ሁለተኛው ኢምፓክት ያ ነው ሶስተኛ አሁንም ቢሆን ኢትዮጵያ በአካባቢው ቀደም እንዳልኩት በአካባቢው የጸጥታና የመረጋጋት ዋልታ ናት እኛ ራሳችን በመናይበት መንገድ አለ ማለት የሚያየን በተለየ መንገድ የመቶ 20 ሚሊዮን ህዝብ ያለው ስትሮንግ ኤንድ ካፓብል የሆነ ጥንካሬና ብርታት ያለው ሪዚሊየንስ ያለው መቋቋም የሚችል ብርታት ያለው ህዝብ እንደሆነ ግን በድምር ያቃሉ ስለዚህ አሁንም የኢትዮጵያን ተመራጭነትና ተፈላጊነት በመንወስዳቸው ረመጃዎች ይሄንን ለማሳየት ይችላል ዓለም የሚያውቀው ነው። የመጨረሻው ነጥብ የኢትዮጵያ ፍላጎቶች በዋነኛነት አገራዊ ቀጣይነትን ማረጋገጥ፣ የህዝብን ሉዓላዊነት ማስከበር፣ የፖለቲካ ኢንዲፔንደንስ ነጻነታችንን ማረጋገጥ ነው። ከዚህ በላይ የለም። የራሳችንን ጉዳይ በራሳችን ነው የምንወስደው። እንዳገር ታሪካችንን የሚያመለክተው እንደ መንግስት እንደ ህዝብ አሽከር አይደለንም ወይም ደግሞ የሌላ አገር ትዛዝ ተቀባይ አይደለም ስለሆነም ባለፉት 6 ወራት የነበሩት ክንውናችን ኢትዮጵያ የራሷን ጉዳይ የፖለቲካ ጉዳይ በራሷ መወሰን የምትችል መሆኗን ያረጋገጡ ኩነቶች ናቸው ከዚህ ጋር ታይዞ ኦፍ ኮርስ ከዲያስፖራ ጋር የተገናኙ ስራዎች አሉ ከንግድና ኢንቨስትመንት መሳብ ስራዎች ጋር የተከናወኑ ተግባራት አሉ ግን ዋና ዋናዎቹ ቅድም የጠቀስኳቸው ነው ለማለት የስድስት ወሩ ክንውን ከነ ውጤቱና ኢምፓክቱ የነን ይመስላል ማለት ነው።